አንድ ቀን 2016 ዓመተ ምህረት የጤና ይስጥልኝ ኢትዮጵያ ዝግጅታችን በባልደረባችን መሐመድ አልቃድር አጫጭር ዜናዎች ተጀምሯል። ጤና ይስጥልን እንደምናደራችኋል የተከበራችሁ ተመልካቾቻችን። የለተሰኞ የጤና ይስጥልኝ ዝግጅታችን ከዚህ ሰዓት ጀምሮ እስከ 2 ሰዓት ተኩል ድረስ የተለያዩ ርዕሰ ጉዳዮችን ያነሳሳ ወደ እናንተ ሚደርስናም ይሆናል። እንግዲህ እንደተለመደው ሁሉ የሳምንቱን በታሪክ ዘገባችን ወደ እናንተ ይደርሳል። የሳይበር ሚዲያ ደግሞ ቀኝትን ባልደረባችን አርዶስ ዘጌት ብላ መጣት ነግረናለች። ዛሬ ለተወሰኝ ሆኖና ደግሞ የኪነ ጥበብ ጉዳያችን እንደተጠበቀ ነው። ስፖርታዊ መረጃዎች አሉ፣ ሌሎችም ጉዳዮች አሉ። እናንተ ምርጫችሁ የኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ይሁን። እነዚህን ጨምሮ በአበይትነት የያዝናቸውን ጉዳዮች ይዘን እንግዶችን ጋብዘን ማብራሪያዎችን ለተመልካቾቻችን እናደርሳለን። ከዛ በተጨማሪ ደግሞ የትራፊክና እንዲሁም ደግሞ የኢኮሜርስ መረጃዎችን ከውጭ ትንታኔዎች ጋር አብረን አክለን ወደ እናንተ እያደረስን አብረናችሁ እንቆያለን። ጤና ይስጥልኝ ኢትዮጵያን እየመራን ብሩክ ተስፋዬና ሜሮን ምትኩ ከዳይሬክተራችን ዳንኤልና ከመላው ስቱዲዮና የስርጭት ባለሙያዎች ጋር በመሆን እስከ ዝግጅቱ ፍጻሜ ድረስ አብረናችሁ እንቆያለን። አብሮነታችሁ ከኛ ጋር ይሁን። በአበይትነት የያዝናቸውን ለመከታተል ያመቻቸው ዘንድ እንጠቁም። መልካም። ልጆችን ተገቢ ያልሆነ ቅጣት መቅጣት ህጋዊ ተጠያቂነት አለው ወይ የሚል ጥያቄ እናነሳለን። ምላሹን ደግሞ በቆይታችን እናጋራችኋለን። ከውጭ በትንታኔ የምንመለከተው በኬንያ የሚገኙ አርብቶ አደሮች በአየር ንብረት ለውጥ ሳቢያ በድርቅ የተጎዳ የግጦሽ መሬታቸውን ለመታደግ እየሰሩ ስለመሆናቸው ተገልጿል። ወደኋላ ላይ እናስቃኛችኋለን። ለዛሬ በሳምንቱን በታሪክ በዝርዝር የምንመለከተው ደግሞ የሙዚቃ አቀናባሪ፣ የዜማና ግጥም ደራሲ፣ የሙዚቃ አዘጋጅና የብዙ ተሰጥኦ ባለቤት የሆነው ኤልያስ መልካ የተወለደው በ1970 ዓ.ም በዚህ ሳምንት እንደሆነ እንነግራችኋለን። እነዚህን ጨምሮ የተለያዩ ጉዳዮችን እያነሳሳን አብረናችሁ እንቆያለን። አብራችሁን ሁኑ። ባህላችን ውብ ነው። ገበታችንን ሞልተን ማዕድ ተጋርተን ለማጉረስ በሞት የተባበለን ደስታችንን በጋራ የምናከብር እኛ ድንቅ ህዝቦች ነን። የኢትዮጵያ ቴሌቪዥን የሁላችንም ተመልሰናል። ክብራን ተመልካቾቻችን ጤና ይስጥልኝ ኢትዮጵያ ነው የተከታተላችሁ የምትገኙት። አጋራችን ኢትዮ ቴሌኮም ነው። እጅግ በጣም እናመሰግናለን። አሁን ወደ ሳይበር ጉዳይ መረጃዎቻችን እናልፋለን። እንግዲህ በዓለም አቀፍም በሀገር ውስጥም በርካታ የሆኑ ሰዎች ያዩት ያዘዋወሩት መረጃ ምንድን ነው፣ ምን ላይስ ጉዳይ አድርገው አወሩበት የሚለውን ጉዳይ የምንነግራቸው ይሆናል። እኛ እጃችን ላይ ያዝናቸው መረጃዎች አሉ፣ እነሱን አስቀድም። መልካም። እንግዲህ በግብጽ የተካሄደውን ምርጫ አስመልክቶ ሲዘዋወር የነበረው መረጃ በዓለም አቀፍ መገናኛ ብዙሃን ላይ ትኩረትን የሳበ ሆኖ ነው እንግዲህ ያደረው። የግብፁ ፕሬዚደንት አልሲሲ ለሶስተኛ ጊዜ ነው ምናልባት ይህንን ምርጫ ካሸነፉ ሊመሩ የሚችሉት። ነገር ግን በግብጽ ከፍተኛ የሆነ የኢኮኖሚ ቀውስ አጋጥሟል። ከዚያ ባለፈ ደግሞ በግብጽ ያለው የዲሞክራሲ ሁኔታ አሁንም እጅግ አሳሳቢ እየሆነ ነው የሚሉ መረጃዎች እየወጡ ነው የሚገኙት። ያልተገቡ እስሮች፣ ህገወጥ የሆኑ ድርጊቶች እየተፈጸሙ ነው የሚሉ መረጃዎች ያሳያሉ። የሀገሪቱ የኑሮ ውድነት ወይም ደግሞ የኑሮ ውድነቱን ስንመለከተው ወይም ኢንፍሌሽኑን ወደ 40% ነው ከፍ ያለው ተብሏል። ሀገሪቱ እንግዲህ በታሪኳ የማታውቀው የኢኮኖሚ መቃወስም እንዳጋጠማት ነው ሮይተርስ ይዞት የወጣው መረጃ ላይ የሚያሳየው። እንግዲህ ከሀገሪቱ ህዝብ 2/3 የሚሆነው ለዚህ ምርጫ እንግዲህ ብቁ ነው ተብሎ ነው የሚታመነው። ግብፃውያኑ ግን ፕሬዚደንቱ ትንሽ አብዱልፈታህ አልሲሲ ዲሞክራት የሆኑ ስላልሆነ መምረጣችን ብዙም ፋይዳ የለውም የሚሉ ሀሳቦችን ሲሰነዝሩ እንደነበር እንዲሁም ደግሞ ተቃዋሚዎችንም ጭምር ጉዳዮችም አሉ። ምክንያቱም
በጣም ታዋቂ ናቸው ተብለው ከሚፎካከሩና ከሚወዳደሩት መካከል ሁለቱ በዚህ ምርጫ እንዳይካተቱ ተደርጓል። አንደኛው እስር ቤት ውስጥ እንዳሉ ተገልጿል። አንደኛው ደግሞ ተከሰው ፍርድ ሂደታቸውን እየተከታተሉ ነው የሚገኙት። እንግዲህ የምርጫ ማክሰኞ ይጠናቀቃል ተብሎ ይታሰባል። በመጪው ሳምንት ሰኞ ደግሞ ውጤቱ ይፋ ይደረጋል ተብሎ ነው የሚታሰበው። ነገር ግን እንዶ ከመረጃዎች መረዳው ብርኬ አሁንም አብዱል ፈታ አልሲሲ ሀገሪቱን በመሪነት ይዘው እንደሚቀጥሉ አመላካቸው ነው ጉዳዮች እንዳሉ ነው። አዎ እንደዚህ አይነት ሁኔታዎች ናቸው የወጡት መረጃዎች የሚያሳዩት። ሌላኛው ወደ ጎረቤት ሀገር ሱዳን ይወስደናል። በሱዳን ሰብአዊ ድጋፍን ለማድረስ ሲንቀሳቀስ የነበረም የቀይ መስቀል ተሽከርካሪ ይዞ ሲንቀሳቀሱ የነበሩ የቀይ መስቀል ሰራተኞች ሁለቱ ጥቃት ደርሶባቸው ህይወታቸው አልፏል። ሌሎች ቀሪዎቹ ደግሞ ቆስለዋል ተብሏል። በዚህ ዓለም አቀፉ ቀይ መስቀል እንዲህ አይነት ገለልተኛ የሆነ ተቋም ላይ የደረሰውን ጥቃት አውግዘዋል ሲል ነው እንግዲህ በመግለጫው ይዞ የወጣው መረጃ ቢቢሲ ያጋራው። እውነት ነው ከዓለም አቀፍ ጉዳዮች እንግዲህ እነዚህ ጉዳዮች በስፋት ተዘዋወሩ። ወደ ሀገራችን ስንመለስ ደግሞ በተለይ ትላንትና ዕለት በጣም በስፋት መነጋገሪያ የነበረው አንጋፋው ጋዜጠኛ የኢቢኤስ ደግሞ የፕሮግራም መሪ የነበረው አስፋው መሸሻ ታሞ ለሕክምና ከሀገር ውጪ እንደወጣ ተነግሮ ነበር። አሁን ግን በትላንትና ዕለት የህመሙና ያለበት ሁኔታ ይፋ ተደርጎ ነበር። እንግዲህ በጣም ተወዳጅ ጋዜጠኛ ነው። ከዚህ በፊትም በነበሩ ስራዎች በተለይ ኑሮ በአሜሪካ የሚለው በጣም ተወዳጅ የነበረ ነው። እንግዲህ በድንገት ባጋጠመው ስትሮክ በሽታ የግራ ሰውነቱ ሙሉ እንደማይሰራ ተገልጾ ነበረ። በተለያዩ ሚዲያዎችም መረጃ ሲዘዋወር ነበር። በትላንትናው ዕለት እንግዲህ ልጁ ጃፒ ይፋ እንዳደረገው ከሆነ የብሬን ካንሰር በሽታ እንዳለበት ተገልጿል። ሶ እስካሁን ባለው ጊዜም እንግዲህ ይሰራበት የነበረው ተቋም ኢቢኤስ ሲያግዛቸው ሲደግፋቸው እንደነበርና ከዚህ በኋላ ያለው ግን ከባድ እንደሆነባቸውና ጎፈንድሚ ተዘጋጅቶ እርዳታ እንዲያደርጉ ጥሪ ቀርቧል። ሁሉም የቻለውን ቢያደርግ፣ በተለይ ደግሞ በሙያ ውስጥ ስትኖር ህዝብ ነው ገንዘብ። በተለይ እንደኛ አይነት በዚህ አይነት ስራ የተሰማራ ሰው ደግሞ ይሄ ነውና ክፍያው። ሰዎች ስንሆን ነገ ምን እንደሚያጋጥም እንደሚደርስብን አናቅምና ይሄ በጣም መነጋገሪያ ሆኖ ያየሁት መረጃ ነበር። አዎ እንግዲህ አስፋው መሸሻ እዚህ ኢትዮጵያ ቴሌቪዥንም ሲሰሩ ከነበሩ ካንጋፋዎቹ ሰራተኞች ውስጥ አንዱ ነው ማለት እንችላለን። በተለይ 97.1 ላይ ብዙዎች ያስታውሱታል፣ ያውቁታል። ባለበት እግዚአብሔር ወይም ፈጣሪ ምሕረቱ እንዲልክለት እንመኛለን። ይህንን ጉዳይ እያነሳሳን ያው በጎ ማድረግ ለራስ ነው ከምንም በላይ የሚሰሩ ሰዎችን የሚተጉ ሰዎችን መደገፍ ማበረታታት ይገባል። ይህን ማድረግ የሚያስፈልገው ሌሎች በሙያ ውስጥ ያሉ ወይም ደግሞ ሌሎች ለሌሎች መኖር የሚፈልጉ ብርቱ ሰዎች ያደረጓቸውን ጥረቶች ታይቶ ሌሎች ከኋላ ሊከተሏቸው የሚፈልጉት እነዚያ ሰዎች ምን ደረጃ ላይ ደረሱ፣ ምን ሆኑ፣ ምን ችግር ሲገጥማቸው ምን አገኙ የሚሉትን ስለሚያዩ ህዝብ የሚያስፈልገውን ድጋፍ ሲያደርግለት ሌሎች በሙያ ውስጥም ላሉት ተስፋም ጭምር ነው። የእሱንም ህይወት ደግሞ ለመታደግ ይሄ በጎነት ነው እና ይበል የሚያሰኝ ጉዳይ ነው። በተከፈተው የጎፈንድሚ አካውንት እንግዲህ ድጋፍ ማድረግ እንደሚችሉ የተቻላቸውን ቢያደርጉ፣ አድናቂዎቹ ወዳጆቹ ደግሞ በጣም በዚህ አይነት መንገድ መደገፍ ለሚፈልጉ ደግሞ ጥሩ አጋጣሚ ነው የፈጠረ ነው ብለን እናምናለን። እኛ ይህን ካልናችሁ የሳይበር ሚዲያ ባልደረባችን ናርዶስ ደግሞ ሌሎች መረጃዎችን ታጋራናለች። ጤና ይስጥልን ናርዲ፣ እንኳን ደህና መጣሽ። እንኳን ደህና ቆያችሁኝ። ጤና ይስጥልኝ፣ እንደምን አደራችሁ? ቅዳሜና እሁድ እንዴት ነበር? አከታትዬ ነው ጥያቄ። ጥሩ ነበር። በስራ ነው ያሳለፍ ነው። ቆንጆ ነበር። በኔ በኩል እኛ ጋር ስራ ነው የሚሆነው፣ የተለየ ነገር አይኖርም። እንግዲህ ማህበራዊ ትስስር ገጾች ላይ በዚህ ሳምንት በተለይ ደግሞ ከረፍት ቀን መለስ ብለን ሰኞ ስለሆነ መረጃዎችን እያጋራን ያለ ነው። በዚህ ሳምንት በጣም የታዩ የተዘዋወሩ የሰውን ጆሮና አይን የሳቡ መረጃዎች አሉ። ሀገራችን ውስጥ ቅዳሜ ዕለት የብሔር ብሔረሰቦች 18ኛ የብሔር ብሔረሰቦች በዓል እንግዲህ በጅጅጋ በድምቀት ተከብሯል። የታይዋን የወርቅ ገበያ በጣም ሲዘዋወር ነበረ በማህበራዊ ሚዲያዎች። እንግዲህ እኔና እናንተ የምናውቀው አይነት የወርቅ ግብይት አይደለም በጅጅጋ ያለው፣ እሱ ሲዘዋወር ነበር። ወደ ውጭ ስንሄድ ደግሞ አንቶኒ ጉተሬዝ የሰላም መንገድ እስከሚመጣ የእርቅ መንገድ እስከሚመጣ ጉትጉታይን አላቆምም ብለዋል በሐማስና በእስራኤል በኩል ባለው ጦርነት ላይ። ይህንን ካልኩኝ በኋላ ወደ ዋናው መረጃችን እንለፍ።
እንግዲህ በትላንትናው ለት ይወጣ መረጃ አለ በወላይታ ሶዶ ዩኒቨርሲቲ ተማሪ የነበሩ ወጣቶች እንግዲህ ወደ ሁምቦ ወንዝ ፎቶ ለመነሳት በሄዱበት አጋጣሚ ህይወታቸውን እንዳጡ ተነግሯል። በአለም ደረጃ ይሄ ሰልፊ ለመነሳት ወይም ደግሞ የራሳቸውን እንግዲህ ዛሬን በፎቶ ለማስቀረት ሲባል የሚመጡ አደጋዎች በጣም ሲዟወሩ ይታወሳል ወይም ደግሞ እናቃለን ብዙዎቻችን። በተለይ ደግሞ በሀገረ ህንድ እንደ አይነት ይሄ የሰልፊ ዴዝ የሚባሉት ወይም ደግሞ በሰልፊ ምክንያት የሚከሰቱ ሞቶች በጣም ከፍተኛ ናቸው። እኛም ሀገር በየቦታው እንሰማለን አይደለ? የሰፈር ልጆች ሞቱ ሲባል እንሰማለን፣ የከሌሊ ሲባል እንሰማለን። የዛሬን ማስታወሻ በፎቶ ለማስቀረት ሄዶ ነፍስን ማጣት አለና እንደው ጥንቃቄ ቢደረግ። እነዚህ ልጆች ነገ በጣም ብዙ ህልም የነበራቸው ተመርቀው ሀገራቸው ማገልገል በሚችሉበት እድሜ ቤተሰብ ተማሩ ብሎ ልኮ ነው ህይወታቸውን ያጡትና በጣም አሳዛኝ፣ በጣም በብዙዎች ዘንድ ሲዘዋወር የነበረ፣ በጣም ብዙዎች ሀዘናቸውን ሲገልጹበት የነበረ መረጃ ነው። እናንተም ታዝባችሁት ይሆናል። እውነት ነው፣ ለመመልከት የነበረ በጣም አሳዛኝ ነው። በተለይ ነገ ጨርሼ ቤተሰቦቼን ሀገሬን አገለግላለሁ ብለው በተስፋ በሚንቀሳቀሱበት ሰዓት የማይጠበቅ የማይታሰብ አይነት ነገር ነው። በእርግጥ የድንገተኛ አደጋ ስጋት አመራር መልእክቶችንም አስተላልፏል። በተለይ ተማሪዎች ደስታቸውን በሚገልጹበት ጊዜ እንደዚህ አይነት አካባቢ ላይ የሚደረግ እንቅስቃሴ በጥንቃቄ ሊሆን እንደሚገባው ነው የተናገሩት። ምክንያቱም እዛ አካባቢ የሚገኙ የተፈጥሮ ነገሮቹ አይታወቁም። ምናልባት አለቶች ሊሆኑ ይችላሉ፣ ሊያንሸራትቱ ይችላሉ። አዎ፣ አይታወቅም። እና እነሱ መነሳታቸውን ፎቶ ማስቀረታቸውን ነው። ልጅነት ስለሆነም አታስተውይም። አሁን እኛም እኮ አልፈንበታል። ብዙ ቦታ ሄደሽ ፎቶ ለመነሳት ብዙ ነገር ታደርጊያለሽ። ልጅነት ነው፣ ቫይቭ አለ። ያንን ለማስቀረት ብዙ ትጣደፊያለሽ። ግን በዚህ መሀል የሀገርሽ ተስፋ፣ የቤተሰብ ተስፋ፣ ያንቺ ተስፋ ነው አብሮ የሚያልፈው። እና እንግዲህ አልችልም ወይም ደግሞ አልቻልኩም ብሎ ነው ለአዲስ አበባ እሳት አደጋ ጥሪ ያቀረበው። አዎ፣ እነሱም ሄደው ነበር፣ ማትረፍ አልተቻለም። ህይወታቸው አልፏል። አስክሬናቸው ነው እንግዲህ በምስሉ ላይ ቅድም ስንመለከት እንደነበረው ሲፈለግ የነበረው እና ቀላል አይደለም። ስሜትን መግዛት ቢቻል ከምንም በላይ በተለይ በጣም በምንደሰብበት ወይ ደግሞ በጣም በምናዝንባቸው ሁኔታዎች ላይ ራሳችንና ስሜታችንን መግዛት የምንችልባቸው ነገሮች ከአጥፊ ነገሮች ይታደጉናል። እንደዚህ አይነት ነገሮች በጣም እየተደጋገሙ ነው። ለትራፊክ አደጋ በጣም አጋላጭ በሆኑ ሁኔታዎች እና ያለን ሰዎች ሰልፊ ይነሱ አሊያም ደግሞ በህንፃዎች ቴራስ ላይ ወይም ጫፉ ላይ ሆነው ምስል ለማስቀረት ላይ ወጣ ለምን ደግሞ በሌሎች ዘንድ ግርምትን ለመፍጠር ሲባል የሚደረጉ ሁኔታዎች የደህንነት ጥበቃና ተገቢ የሆነ ሴፍቲ በሌለበት ሁኔታ ስለሆነ የሚከወነው ህይወትን እስከ በዚህ ደረጃ እስከ ማሳጣት ይደርሳልና ምናልባት ይህ ቢቀር ምን የሚጎል ነገር ላይኖር ይችላል በህይወታቸው ውስጥ። የሚገርመው ይህንን አሁን የአደጋ ስራ አመራር ወይም ደግሞ የእሳትና አደጋ ስላወጣው እንጂ መረጃውን በየቦታው እንደዚህ አይነት የተፈጥሮ ገጽታዎች ባሉበት፣ ስጦታዎች ባሉበት አካባቢ፣ ፏፏቴዎች፣ ወንዞች፣ ሀይቆች ባሉበት አካባቢ አዲስ ነገር አይደለም። በቃ ብዙ ሰው ይሞታል ብዙም ጊዜ እና አግባብ አይደለም። በቃ ለዛሬ ደስታ ሲባል ህይወትን ማጣት፣ የቤተሰብን ተስፋ ማሳጣት፣ የሀገርን ተስፋ ማሳጣት ነው እና እባካችሁ ያው በየሳምንቱ እባካችሁ አብዝተናል፣ ግን እባካችሁ በቃ መጠንቀቅ። ባለፈው ስለ ኤች አይቪ አንስተን እባካችሁ ስንል ነበር። አሁንም ደግሞ ይህም አደጋ ነው እና ከህልማችሁ ነው የሚያስቀራችሁ፣ የቤተሰብን ህልምም ነው የሚያስቆመው እና እባካችሁ ደስታችንን ስናደርግ እንጠንቀቅ፣ ልክ ይኑረው ሁሉም ነገር እንጠንቀቅ የሚለውን ማንሳት ወዳለሁ። በጣም ብዙ ቆየንበት መረጃ ላይ፣ ወደ ሁለተኛው መረጃ እንሻገር። ሁለተኛው መረጃ ወደ አንጋፋ ዩኒቨርሲቲ ወስደናል። ወደ አዲስ አበባ ዩኒቨርሲቲ የቡና ግንድ አድርቅ የተባለ እንግዲህ ዋግ ወይም ደግሞ የቡና ግንድን ከጥቅም ውጭ የሚያደርግ በሽታ አለና እሱ ለመከላከል የሚያስችል ግኝት እንዳገኘ የአዲስ አበባ ዩኒቨርሲቲ አስታውቋል። የዩኒቨርሲቲው ቡና ግንድ አድርቅ በሽታን በምስራቅ አፍሪካ በምርታማነት ላይ የሚያደርሰውን ጉዳት ለመከላከል ነው እንግዲህ ይህንን ዘይጃለሁ የሚለው። በምርምር የተገኘ መድኃኒትም በምስራቅ አፍሪካ በስፋት ጉዳት እያደረሰ ያለ የቡና ድርቅ በሽታን ለመከላከል ፋይዳው ከፍተኛ ነው የተባለው። ወደ ኢትዮጵያ እንግዲህ ከመካከለኛው ምስራቅ ነው የመጣው ይህ በሽታ ነው እየተባለው። ብዙ ያጠቃል። ኢትዮጵያ ደግሞ በኮፊ አረቢካ ምርት እንግዲህ ትታወቃለች እና እንዳያጠቃ የተሻለ ምርት እንዲገኝ ትራስፐር ባዮፈንግስ የሚባለውን የበሽታ መከላከያን አግኝቻለሁ። 1 ኪሎግራም የቡና ግንድ አድርቅ መከላከያ መድኃኒት ለ2000 የቡና እግር ይሆናል። ውህዱ እንግዲህ በውህድ መልክ አፈር ላይ ይደረጋል። ምንም አይነት የጎንዮሽ ጉዳት የለውም። በምስራቅ አፍሪካም ለማሰራጨት እንግዲህ
نجلاي رأي الله شو يا تشاي مدرستي داس توقعنا بدأ بالي ميسين مدرستي وتشاتين تجر تجر بريسيرش كمز عفالفو تجر فتشونو نجارو تشي سارو بدأ مدرسة سينال يتمار نباش مدرستي وتيرودام وندي بدأ مدرسة سينالنا بدأ ميبالي ميسين ليلوش لي مارو بتي ميكا بريسيرش كمز رات بالفة اندزي ريسيرش لاي تجر لاي تجر فتشونو مفتي مارو تشالا لميلون ما سيجامنو مثل በተለይ ኢትዮጵያ ከፍተኛ የሆነ የውጭ ምንዛሪ በግብርና ውስጥ ከመታገኝበት አንዱ ቡና ነው እንግዲህ ኢትዮጵያ ቡና በተለያዩ ዓለም ሀገራት እጅግ ተወዳጅ እጅግ ተጠቃሚዎች በጣም ያደንቁት ነው ማለት እንችላለን ወደ ቻይና አካባቢ ወደ አሜሪካ ወደ አረብ ሀገራት ብንሄድ በጣም ተመራጭ የሆነ ቡና ነው የኢትዮጵያ ቡና የአርሶ አደሮቹንም ችግር ያቃለለ ነው ይሄ ጉዳይ ምክንያቱም ያቃላል ተብሎ ይታመናል አዎ አርሶ አደሮች እንደዚህ አይነት ችግሮች ሲያጋጥሙ ብዙውን ጊዜ ምርት ጉድለት ወይም ደግሞ የምርት ብክነት ነው የሚከሰተባቸው አምርተው በጥሩ ዋጋና የተሻለ ገቢ በጥሩ ዋጋ ሽጠው የተሻለ ገቢ ማግኘት ሲችሉ ምርታቸውን ለፋታቸውን ከንቱ የሚያስቀሩ ናቸው እንደዚህ አይነት የሳብልም ይሁን የአትክልት ቋሚ ተክል ዝርያዎች ላይ የሚደርሱ ወረርሽኞች ወይም በሽታዎች በዚህ ረገድ እንደዚህ አይነት ምርምሮች ይበልጥ እንዲሰፉ ግን መደረግ አለበት ከዚህ ቀደም የተለያዩ በሽታዎችን ይከላከላሉ ተብለው ይፋ የሚደረጉ ምርምሮች የተወሰነ ርቀት ከሄዱ በኋላ የመቆም ሁኔታዎች አሉና እንዲህ አይነት ጉዳዮች በተለይ ይበልጥ ትኩረት ተሰጥቷቸው ሊሰራባቸው ይገባል። አዎ እንግዲህ ቡና ምርቱ ላይ ልናየው እንችላለን የምርቱን ውጤት ፍሬውን ነው የምናየው ዋናው መሰረቱ ግን ግንዱ ነውና ግንዱን የሚበላው ፈንገስ ግንዱን የሚበላው ይህ እንግዲህ በሽታን የሚከላከል ነገር ሲገኝ ከኛ ከተጠቃሚዎች ይበልጥ አድሬስ የሚያረጋው ወይም ደግሞ ደስተኛ የሚያረጋው የሚደርስላቸው አምራቹ ነውና ይሄ በጣም ይበል የሚያሰይ ነው በጣም ብዙ አምራች ነው ደግሞ ኢትዮጵያ ውስጥ ያለው ወደ ደቡብ ምራብ ብንሄድ ወደ ደቡብ ኢትዮጵያ ማከለያ ኢትዮጵያን ብንሄድ በጣም ብዙ ቡናቻለና ለነሱ በተለይ ደስ የሚያሰኝ ዜና ነው እንግዲህ ውጤታማ እንደሚሆን ተስፋ እናደርጋለን አዎ ለነሱ ብቻ ሳይሆን ለሀገርም ኢኮኖሚ ዋልታ የራሱ ቡናና ብለን ዘክረናል እኮ አሁንም ድረስ በጣም በውጭ ምንዛሬ ኢትዮጵያ ኢኮኖሚያን ከመታሳደግባቸው ዘርፎች መካከለ አንዱ ነውና የቡና ሚላክበትን ኤክስፖርት የሚደረግበት መንገድ በማዘመን የተሻለ ምርትን ወደ ሀገራት ለመላክና የተሻለ ደግሞ ገቢን ለማምጣት እየተሰራ ነው ያለውና ቀደም ሲል እንደገለጽልን ናርዲ ዋግ በጣም በቃ ጥራቱን የሚቀንስ ሲቀጥል ደግሞ አስሬ ምን ተክሎ አይደለም የቡና ራስ ወቅቱን ጠብቆ የሚያፈራ ነው ግንዱ ላይ ነው ቀደም ሲል እንደገለጽ ያለው ነገርና በደንብ ሊሰራበት የሚገባ የአዲስ አበባ ዩኒቨርሲቲን ብቻ ሳይሆን ሌሎች ዩኒቨርሲቲዎችም በዚሁ የጥናትና ምርምር በመሳተፍ ድጋፍ ሊያደርጉበት የሚገባ ዘርፍ ነው በተለይ ደግሞ ምን አይነት ዩኒቨርሲቲዎች ናቸው አሁን ቡና የሚመረትበት አካባቢ ያሉ ቅርብ የሆኑ ዩኒቨርሲቲዎች አሉ ሌሎች ምርቶችም እንዲሁ ጤፍ ሌሎች ምርቶች ሀገራችን ላይ የሚመረቱ ምርቶች ያሉበት ቅርብ የሆኑ ዩኒቨርሲቲዎች እንደዚህ የማህበረሰቡን ችግር ፈቺ የሆኑ ነገሮች ላይ መሳተፍ አለባቸው አሁን እኮ የትምህርት ሚኒስቴር ራሱ ዩኒቨርሲቲዎችን በተልእኮ ልየታ መስክ እንዲሰማሩ አንደኛው እየተደረገ ያለው ነገር ለእንደዚህ አይነት ችግሮች በተለይ ትልቅ መፍትሄ ሆናል ተብሎ ነው የሚጠበቀው ዩኒቨርሲቲዎች ስፔሻላይዝ የሚያደርጉባቸው የተወሰኑ ዘርፎች ይኖራሉ ለምሳሌ ግብርና ላይ ከሆነ ግብርና ነክ በሆኑ ጉዳዮች ላይ ጥናትና ምርምሮችን በጣም በደንብ ፎከስድ ሆነው ይሰራሉና እንደዚህ አይነት ችግሮች ወደፊት የሚፈቱበት እድል ስፋት ይኖራል ብለን ነው ተስፋ የምናደርገው መልካም ወደ ሶስተኛው መረጃችን እንለፍ ማትስ ላይ እንዴት ነበራችሁ ጥሩ ነው ደህና ነው ዝግዚ ሶሻል ተማሪ እኔ እንኳን ናቹራል ተማሪ እኔ እንደዛው ስለነበርኩ ጥሩ ነኝ ለክፉ አልሰጠም እኛ ጥሩ ነን እንግዲህ ሶስተኛው ደረጃችን የሚያሳየው የማትስ ትምህርት በአለም አቀፍ ደረጃ እንግዲህ ውጤቱ እያሽቆለቆለ ነው ተብሏል ምንድነው ማትስ ትምህርት ብዙዎቻችን እንግዲህ የምንወደው ማለን የምንፈራው ጭምራለን ይህ ውጤት አሽቆልቁላል ነው የተባለው ዋና መቀመጫውን ፈረንሳይ ፓሪስ ያደረገው የኢኮኖሚ ትብብርና ልማት ድርጅት በያመሱ የሂሳብና ሳይንስ ትምህርት ፈተናዎችን ይሰጣል ድርጅቱ በ22 የሰጠው የዓለም አቀፍ ፈተና ውጤቶችን ይፋ ያደረገ ሲሆን 700 ሺህ የዓለማችን ተማሪዎች ፈተናውን እንደወሰዱም ተገልጿል በሰነማኔ አንድ የዓለማችን ሀገራት ያሉት አዳጊዎች የሂሳብ ሳይንስና ማንበብ ፈተናዎችን የወሰዱ ሲሆን የሂሳብ ፈተና ውጤት በበርካታ ሀገራት ዝቅ እንዳለ ድርጅቱ ይፋ አድርጓል እንግዲህ ይህ የዓለም አቀፍ ድርጅት በየአመቱ ነው ፈተና የሚሰጠው ሳይንስን የተመለከተ ፊዚክስን የተመለከተ ማትስን የተመለከተ ጥያቄዎችን ነው የሚያወጣው እንግዲህ ከተሳተፉት የዓለም ሀገራት ከነሳኔ አንድ የዓለም ሀገራት በጣም ከፍተኛ ውጤት የመጣው በማትስም ደግሞ በሂሳብ ትምህርት ነው ምን ታያለሽ እዚህ ላይ አዎ
እንግዲህ የቁጥር ጉዳይ አሳሳቢ ነው ማለት ነው ማለት ማቀደ ደረጃ ነገራችን ላይ የሂሳብ ጉዳዮችን ስንመለከት የሰው ልጅ የማሰብ የማሰላሰል አቅሙን በጣም ይጨምራል ተብሎ ነው የሚታመነው ከብዙ ትምህርቶች አንጻር ሲታይ የማስተዋል ችሎታችንንም በጣም ድሮ ጥገኛ ያደርጋል በጣም ጥገኛ ያደርጋል ሌላው ደግሞ AI የሚባለው ቴክኖሎጂ ለዓለም በጣም ብዙ በረከቶችን ይዞ እንደመጣ ሁሉ መልካም ያሉን ጎኖች አሉት ሪሰርች ተጫዋለሽ ቁጥር ተጫዋለሽ ሪዛልቱን በጣም በፍጥነት ቀልጣፋው ነው ከሰው በተሻለ እስከ ፍራክሽን የሚጨርሻው ነጥብ ድረስ ነው የሚያመጣልሽና የሰው ልጅ እንቅላቱን ማሰራት ይሄ ማትስ ላይ ያለው ንቀት ማዳበር ትቷል ይመስለኛል በ81 ሀገራት ተሰጠው የማትስ ውጤት ዝቅተኛ እንደሆነ ያደረገው ቴክኖሎጂዎች በተለይ ነገሮቻችንን ያቀለሉ እየመጡ ነው በአንጻሩ ደግሞ ያሰነፉም እየመጡ ነው ለነገሮች በተፈጥሯችን አክሰሰብል ከሆነ ወይም ነገሮችን እንደልብ ምናገኛቸው ከሆነ እንደምንሰንፍ አንድ ምሳሌ ለማንሳት ለምሳሌ ላፕቶፓችን ውስጥ በPDF 1000 መጽሐፍ ሁለት ሺህ መጽሐፍ ሊኖረን ይችላል ነገር ግን ካለን የማንበብ ልምዳችን ብዙ ጊዜ በቃ አክሰሰብል ስንሆን እንሰንፋለን እጥረቶች ሲኖሩ ደግሞ እነዛ ነገሮች ለማግኘት ስለምንጥር የራሳችንን ፈጠራዎችና አቅሞችን ማውጣትና የመጠቀም እድልም ይኖረናል አዎ ጊዜን በአግባቡ የመጠቀም ለምሳሌ እኔ በቀላሉ ኢንተርኔት ላይ ከማገኘው መጽሐፍ ይልቅ ካንተ ተውሼ ከወሰድኩት መመለስ እንዳለብኝ ማቆየት እንደሌለብኝ በራሱ የሚይዘኝ ነገር ስላለ እሱን ለመመለስ ማደርገው ነገር አለ ከዛ በዘለለ ግን እንደቀላል ያቸው አሁን እኔ ቀደም ሲል በጣም ኬሚያዝ ልምድ ነበርኝ በቃሌ በቃ ስልክ ሰጠሽኝ አሁን ወዲያው ነው በቃ ቶሎ ስልክ እንዲቀና ያደርጋልና ይሄ ለመመዶቹ መቅረት ለጭንቅላታችን የኛ ስራ አይደለም ብለን እንድንነግረው አድርጓልና ጊዜ ማጥፋት ራሱ አሁን መጻፍ ያነብብሽኮ ጊዜ ማጥፋት በጣም ትልቅ ነገር ነው አንድ ዕውቀት ነው ሁለት ደግሞ አንድ ነገር ላይ ተረጋግተሽ መቆየት እንደምቺ ላይምሮሽ መንገር ነው አይምሮሽ ተረጋግቶ ማሰብ እንደችል ማሳያም ነው አሁን ኢቭን ቪዲዮ እኮ ማየት አንችልም ረጅም ቪዲዮ አይደለም ትግስት ማጣቱ ነው ተላብ ፕላትፎርሞቹ ራሱ በጣም አጫጭር አጫጭር እየሆኑ መጡ ቲክቶክ እናያለን ዩቲዩብ ስትሄድም በጣም ሾርት የሆኑ ቪዲዮዎች ይመጣሉ ስለዚህ ትግስት እናቃለን ስክሮል ወይም ደግሞ ዙር እናረጋው ማለት ወደ ክሊክ ይሄድን ነው በፊት ቢያንስ የተወሰነ ነገር ወይ ያሳለፈን ምናምን ላይ ይሆናል አሁን ቲክቶክ ላይ ለምሳሌ ክሊክ ነው በቃ ካለ ስክሮል እጃችን ራሱ ለምዶታልና በነገራችን ላይ ግን የመንፈሳዊ ትምህርት የሚሰጥባቸው ተቋማትን سنመለከታቸው በዚህ ረገድ ትልቅ ምሳሌ መሆን የሚችሉ ናቸው ብዙዎቹ የመንፈሳዊ ትምህርት በክርስትና እምነት ላይ ያሉ እንዲሁም በእስልምና እምነት ላይ بنመለከት አብዛኞቹ ጸሎቶች እንዲሁም ደግሞ አስተምህሮች በቃላቸው ለሚያዝ ነው ጥረት የሚደረገው ሁሉ ሁሉ የሚከወነው በአመዛኙ እንደዚያ ነው የመሆኑ አንድ ሰዎች የማሰብ ነገሮችን የመያዝ አቅማቸውን እንዲጨምር ያስችላል ሁለተኛ ነገር ምንድነው እንደዚህ አይነት ነገሮች አንድም እንዲመጡ ያደረገ ያለው የነበሩ ሁኔታዎች ግጭቶች አለ መግባባቶች የሚሆኑ ነገሮች ሲኖሩ መጻፍት ይጠፋሉ እነዛ መጻፍ ሲጠፉ አብረው ዕቀቶችም የመጥፋት እድል አለ አሁን በቃል ዕቀቶችንም ይዞ ማለፍ እድል ይኖራል ነገሮችን አይቶ ተገንዝቦ ያንን በደንብ መረጃውን ሰምዶ ዕቀት በሚሆን መልኩ ለማስተናገድ ተጨማሪ ያቀርባል ብሩኬ ካነሳው አይቀር የመጻፍት ዋጋ ድሮ በጣም ከባድ ነበር መጻፍ ስትገዢ ቫሉም ነበረሽ አሁን ግን በቀላሉ በPDF ስለሆነ ምን ተጠቀመው መጻፍት የመጻፍት ዋጋ በጣም
ይቀንሳል የማንበብ ልምድሽም ይቀንሳል ግን እዚህ ጋር ማንሳት ያለብን መጽሐፍ የያዘው ነገር ምንድነው የሚባለው ወኝና ወረቀት የያዘው አይጠፋም አይደል የሚባለው ይሄን ነገር በሆነ አጋጣሚ ሉዝ ልታረጊው ወይም ደግሞ ልታጩ ፎርማት ሊሆን ይችላል መጽሐፍት ግን መጽሐፍት ናቸው ያዙትን ለብዙ ጊዜ ሰንደው የሚያስቀምጡ ለአደጋ አስካላጋለጥናቸው ድረስና ኢንተርኔት ወይም ደግሞ የቴክኖሎጂ ብዙ ነገራችንን ሰነፍ እንድንሆን ፓስፖርት እንድንሆን አርጎና መልካም ጎኖችም አሉት መጥፎም ጎኖችም አሉት አንዳልሽ ነው ምናልባት የኤሌክትሪክ ፓወር ቢቋረጥ ፓወር ማግኔት ባይቻል እና የሆነ ጊዜ ቢኖርሽ የማንበብ እድሉ ላታገኝ ሁሉ ትቻለሽ ከዛ በዘለለ ብዙ ጊዜ የማይመከርም አይኖቻችንን ከሚጎዱ ነገሮች መካከል አንዱ ጨረሩም ነውና ላይቶቹ ናቸው ብዙዎቻችን የማንበብ ነገር መብራት አጥፍተን ስልካችን ላይ ነው ብዙዎቻችንና እኔ አሁን ከራሴ ያለው በጣም አይኔ ይደክማል ያመኛል ያቃጥልሻል መልካም ጎን እንደሌለው አውቃለሁ ግን ይሄ ልምድ ይሆንብሽና ይከለውና ሳታስብሽ ነው መታገኘው ታኝተሽ ለማንበብ ላይ መጭ ይችላል መጻፍ ነገር ግን ከጤናም አንጻር ስንመለከታቸው እንደዚህ ሃርድ ኮፒ የሆኑ ነገሮችን ለማንበብ ይመቻል እያነበብኩ ነው ብለሽ እንድታስብ የሚያደርጋል ምክንያቱም ስልክ ላይ ይዘን ለማንበብ እንጀምር ምናልባት ዳታም ከፍተን ከሆነ ሌላ ሐሳብ ሌላ ነገር ሊመጣ ይችላል ሊገባ ይችላል በርግጠኝነት ከታሰበው በጣም ባንሰ ጊዜ ውስጥ ማንበብ ያለብን ሳናነብም እንቀር ይመስለኛልና ብዙ ነገሮቻችን ላይ ቴክኖሎጂ ላይ ዲፔንድ መሆናቸው በተለይ ለታዳጊ ሀገራት ብዙ መስራት ብዙ ስለሚጠበቅብን ተጽዕኖአቸው ቀላል የሚባል አይደለም ያው የሆነ ነገር ሲኖር በተፈጠሩ ምንም ነገር በተፈጠሩ ምንድነው ጥሩም አይደለም መጥፎም አይደለም አጠቃቀማችን ላይ ጥሩን በትክክል መጠቀም ከቻልና ጉዳቶች ካሉት ደግሞ ጉዳቱን መቀነስ የምንችልባቸውን ልምምዶች ማዳበር ከቻልን ከእንደዚህ አይነት ችግሮች ልንወጣ እንችላለን ወደ ሶስተኛው ጉዳይ እናመራለን ወደ አራተኛው ነው ወደ መጨረሻው ሶስተኛው ላይ ብዙ ስለቆየን አሁን ሶስተኛው ላይ ያለን ወደ አራተኛው መረጃችን ስናልፍ ኢንተርኔት ብዙዎቻችን እንጠቀማለን ገብተን እናረጋለን እንፈልጋለን የምንፈልጋቸውን ያለም ታዋቂ ሰዎች ሊሆን ይችላል መረጃዎች ሊሆን ይችላል ብቻ ብዙዎቻችን ጎግል ላይ ገብተን ሰርች እናረጋለን ወይም ደግሞ እንፈልጋለን በዚህ አመት እንግዲህ በሚያበቃው 23 በኢንተርኔት ላይ በብዛት የተፈለጉ ሰዎች እነማናቸው ብሎ እንግዲህ ይፋ ተደርጓል በዚህ ፈረንጆች አመት ውስጥ ዓለምን አንድ በሚያደርገው በኢንተርኔት ላይ ብዙ የተፈለጉ ቃላቶች ፖለቲከኞች አሉ በጣም የተፈለጉ እንደ በመጠቀም ፌስቡክ ዋትስአፕ ያየር ንብረት ትርጉም ጎግል አማዞን ጂሜል ጎግል ትራንስሌት እና ኢንስታግራም በቀደም ተከተል ከአንደኛ እስከ 10ኛ ተቀምጧል በግለሰብ ደረጃ አሜሪካዊቷ ድምጻዊ ታይለር ስዊፍት ነች የተፈለገችው ሊዮኔል ሜሲ ክርስቲያኖ ሮናልዶ ቼር ድሬክ አሸር ዶናልድ ትራምፕ አዳም ሳንድል ኦሊቪያ ሮድሪጎ እና ኤለን መስክ እስከ 10ኛ ያለውን ይዘዋል 95% ኢትዮጵያውያን ጎግልን ይጠቀማሉ የተባለ ሲሆን ኢትዮጵያ እንግዲህ ምንን ትጠቀማለች በብዛት ኢትዮጵያውያን ኢንተርኔት ተጠቃሚዎች ምንን እንጠቀማለን what is it ጎግልን ስንጠቀም what is it ወይም ደግሞ ለፍለጋ ነው ማለት ነው ብዙዎቻችን የምንጠቀመው what በሚል ቃል ነው what በሚል ቃል ነው ብዙዎቻችን ምክንያቱም ምንፈልገው መረጃ ነው ማለት ነው ስለዚህ ኢትዮጵያውያን በአሳለፈ ወይም ደግሞ ያበቃ ባለ የፈረንጆቹ 2023 what የሚለው ቃል በብዛት በመጠቀም እንግዲህ ይነሳሉ ኢትዮጵያውያን ሌላም አለ what is it እንዳልኩሽ ከዛ ጎግል ትራንስሌት ላይ ትራንስሌት ከእንግሊዘኛ ወደ አማርኛ ትራንስሌት ለማድረግ ብዙዎቹ ይጠቀማሉ የሚገርመው 2018 ላይ የባስኬትቦል ተጫዋች ነበር ህይወቱ ባደጋ ያለፈ እናስተውሰው ኮ አዎ ከልጁ ጋር በአደጋ ያለፈ ሰው ነበር እሱ ነበር በጣም ተፈላጊ የነበረ በ2021 ደግሞ ዌል ስሚዝ ነበር ተፈላጊ የነበረው ከዛ በፊት ያሉትና 1920 ኒዘሽ ደግሞ ዶናልድ ትራምፕ በጣም አወዛጋቢው የአሜሪካን ፕሬዝዳንት የነበሩት አሁን መሆን አለው የሚሉት ለወደፊት ዶናልድ ትራምፕ ናቸው ተፈላጊ የነበሩት ዘንድሮ ግን የግሪቦል 2018 ቀድም ባስኬትቦል ተጫዋች አልኩሽ ብራይንት ነው ኮቢ ብራይንት ይባላል እሱ ነው ተፈላጊ የነበረው ዘንድሮ ታይለር ስዊፍት ሆናለች እቺ አቀንቃኝ ነች አሜሪካዊት አቀንቃኝ ነች እሷ ነች በብዛት እየተፈለገችው እኛ ግን what is it ይሄ ጥሩ ነው አይደል ሊበረታታ ተጨማሪ ነው ለማግኘት ነው ብዙ ጉጉ መሆናችንን ነው የሚያሳየው እውነት ነው ጥሩ ልምድ ነው ግን ማለት የሌሎቹ መጥፎ ነው ማለት ሳይሆን ነገር ግን በቃ ለማወቅ ያለንን ለመፈለግ ምንድነው የት ነው የሚገኘው ምናምን የሚለው ለማየት የተጠቀምንበት ስለሆነ ያው መጠየቅ ያደርጋል ሊቅ አይደለም ቢሉስ እንጠይቃለን አሁን መጠየቃችን እንደው ናርዲ በጣም እኔን የፈለገች ይመስለኛል
ኢንተርኔት ለነገርኳት ነበር ቅድም ዝሜሽ አዎ ታወርክ ዘግለት ጉግል በጣም በቂ ሆኖ መረጃዎችን እንዳደረሰች ተስፋ አድርጋለሁ እኔ መፈልገው ልፈልግ ምችል እንግዲህ ጓደኛዬ ነው ሜሪ እንግዲህ በጣም ነው የምናመሰግነው አዎ ጧታችንን ባለፉት ቅዳሜና እሁድ ምን በአለም ዘንድ እንግዲህ ተዘዋወረ የዓለምን አይንና ጆሮ ሀገራችን ውስጥም የብረተሰቡን አይንና ጆሮ ምን ያዘ የሚለው ዘርዘር አርገን በስፋት ተመልክተናል የምንተኞ ማለዳ የጤና ይስጥልኝ የሳይበር መረጃዎች ይሄንን ይመስሉ ነበር እጅግ በጣም እናመሰግናለን አርዲ ጥሩ ጥሩ ሳምንት ይሁንልሽ መልካም አባይ ስንት አመት ነው? 50 ሊሞላይ ነው። 50 አመት ብዙ ነው። እኔ አንተ ላይ ደርሳለሁ? ከኔም በላይ ታልፋለህ። አንተ ያኔ ትኖራለህ? እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል። መድን ማን ነው? የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው ነግራለሁ። ክፉ አይንካችሁ። ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠበቅ ለበርካታ አመታት ለሀገርም ለወገንም ዋስትና ሆነናል። አመታት ሲያልፉ ሀገር በስራ እኛ በዋስትና አስተማማኝ አጋሮ የኢትዮጵያ መድን ድርጅት በሰለጠነ ዘመን መረጃ በጆ ላይ ነው። እና ስልኩን ብቻ በማገናኘት ወዳሰቡበት ቦታ በጉግል ማፕ ከተፍ የሚሉባቸው ያለማይን በሆኑ ዩቲዩብ ደስታን የሚጋሩባቸው በጉግል ሰርች መረጃን የሚያፈልቁባቸው አስፈላጊ ለአፕ ተጫኑላቸው ስማርት ስልኮችን ከ3979 ብር ጀምሮ ኢትዮ ቴሌኮም የቴክኖ ሳምሰንግ የሬልሚ ዜድ የኦፖና አይቴል ስማርት ስልኮችን ሲገዙ ለ3 ወራት እስከ 1 ጂቢ ዳታና የ500 ደቂቃ ጥሪ እንዲሁም ለአንድ አመት በየወሩ የሚታደስ 2 ጂቢ የዩቲዩብ ነጻ ፓኬጅ በስጦታ ይበረከትልዎታል። ስማርት ስልኮቹን ከኢትዮ ቴሌኮም የሽያጭ ማዕከላት ሲገዙ ዓለምን በእጆ ያዙ። ኢትዮ ቴሌኮም የንግዱ ስኬት እንዲረጋገጥ ታስቦ የተገነቡት የአያት ግራንድ ሞል ሱቆች በቀላል ያከፋፈል ዘዴ ለኤሌክትሮኒክስ መሸጫ፣ ለጸጉር ቤት፣ ለፈርኒቸር እንዲሁም ለሌሎች አገልግሎቶች በ20% ቅድመ ክፍያ ለሽያጭ አቅርቧል። በአያት ግራንድ ሞል ሁሌ ገበያ አለ። ውስን ሱቆች ስለቀሩ ዛሬውኑ በአቅራቢያው ወደሚገኙ የሽያጭ ቢሮዎቻችን ጎራ ይበሉ ወይንም በ0977606060 በ0969606060 ይደውሉ። አያት ዞሮ መግ በትላልቅ የሚዲያ ተቋማት ብቃት ያለው ባለሙያ መሆን ይፈልጋሉ? የት ልሰልጥን ብለው ስለመወሰን ተቸግረዋል? እንግዲያውስ ለጥያቄው ከበቂ በላይ ምላሽ በሚያገኙበት በኢትዮጵያ በዘርፉ የረጅም ዓመት የካበተ ልምድ ባለው በሙያቸው አንቱ በተሰኙ አሰልጣኞችና ዘመኑ ያፈራቸውን የብሮድካስት ማሰልጠኛ ወርክሾፖችን አሟልቶ በያዘው ምድረገነት የሆነውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትምህርትና ስልጠና ማዕከልን ምርጫው ያድርጉ። የስልጠና ማዕከላችን በሚዲያው ዘርፍ በብሮድካስት ጆርናሊዝም፣ በብሮድካስት ቴክኖሎጂ፣ በቪዲዮግራፊ፣ በሚዲያ ማኔጅመንትና በፎቶግራፊ እስከ ደረጃ 4 ወይም ሌቭል 4 ድረስ በቀንና በቀዳሜና ሆድ መርሃ ግብሮች ብቁ ባለሙያዎችን ለማፍራት ሁለተኛ ዙር ሰልጣኞችን በመመዝገብ ላይ እንገኛለን። በተጨማሪም በአጫጭር የሙያ ዘርፎች በሞባይል ጆርናሊዝም፣ በላይቲንግ፣ በፕሮግራም ፕሮዳክሽን፣ ኦዲዮ ቪዲዮ ኦፕሬሽን፣ በብሮድካስት ኢኩዊፕመንት ሜንቴናንስ፣ በግራፊክስ ዲዛይን፣ በቪዲዮ ኤዲቲንግ፣ ቪዲዮ ሪከርዲንግ፣ በዳይሬክቲንግ እና በህዝብ ግንኙነት ሰልጣኞችን በመመዝገብ ላይ
እንገኛለን እንዳያመልጡ ያለን ውስን ቦታዎች ስለሆኑ ፈጥነው ይድሉ ተጠቃሚ ይሁኑ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የትምርትና ስልጠና ማዕከል ስልጠነው ተመራቂ ሆኑ ማለት በሚዲያው ዘርፍ በሀገራችን አሻራቸውን ያሳረፉ የተዋጣላቸው ባለሙያዎችን ተቀላቀሉ ማለት ነው ለበለጠ መረጃ በ0912024515 በ0987282127 ይደውሉ የድረገጽ አድራሻችን www.tbc.com አድራሻ ዘነበወርቅ አለርት ሆስፒታል ፊት ለፊት የቀድሞ ኤፍኤም ግቢ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትምርትና ስልጠና ማዕከል በቲክቶክ ዘናፈታ በፌስቡክ የጋራ ጉዳዩን በሰፊ ገበታ ዩቲዩብ ለመረጃና ለመዝናኛ ፍጆታ ለዋትስአፕ ለቴሌግራም ተጨማሪ ዳታ ተጨማሪ ደስታ እስከ 83% ቅናሽ የተደረገባቸው ልዩ የማህበራዊ ሚዲያ ጥቅሎች ኢትዮ ቴሌኮም ለቴሌግራም እና ዋትስአፕ መጠቀሚያ 1.5 ጊጋባይት ለታይ ጥቅል በ10 ብር 3 ጊጋባይት ለታይ ጥቅል በ55 ብር 5 ጊጋባይት ወራይ ጥቅል በ80 ብር ፌስቡክ ዩቲዩብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ለታይ ጥቅል በ20 ብር 4 ጊጋባይት ለታይ ጥቅል በ70 ብር 10 ጊጋባይት ወራይ ጥቅል በ200 ብር ጥቅሎቹን በቴሌብር ሱፐር አፕ ሲገዙ 10% ተጨማሪ ስጦታ ይበረከትልዎታል በማይቲዮ ቴል በኮከብ 999 መሰላልና አርዲ ቻትቦት ያገኙታል በስፋት ይጠቀሙበታል ለሁሉም የሚያጭ ሶሻል ሚዲያ ፓኬጅ ኢትዮ ቴሌኮም ከደስታው ድባብ ሳይወጡ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር አስፈላጊው መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተው ከርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከፕሌይ ስቶር ወይም ከአፕ ስቶር አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር። ተወደዳችሁ ተመልካቾቻችን ጤና ይስጥልኝ ኢትዮጵያችን ቀጥሏል ኢትዮ ቴሌኮም ደግሞ ጤና ይስጥልኝ ኢትዮጵያ አጋራችን ነው እጅግ አድርገን እናመሰግናለን አሁን ደግሞ ኪነ ጥበባዊ ጉዳዮችንም እናነሳበት ሰዓታችን ላይ ነን ተረኛ አቅራቢው ኤርሚያስ ፍቅሬ ስቱዲዮ ተገኝቷል ጤና ይስጥልን ኤርሚ እንደምን አላችሁ ሰላም አደረዳችሁ ያው ቀደም ብላችሁ ስለ ኤልያስ ስላላሳችሁ እንግዲህ አንዳንድ ጊዜ ሰዎች ባሉበት በህይወት ባሉበት ጊዜ በርካታ ስራዎችን ይሰራሉ እናውቃለን ስራዎቻቸውን ካለፉ በኋላ ደግሞ የበለጠ እናውቃቸዋለን አሁንም ድረስ ኤልያስ መልከ የሰራቸው ሙዚቃዎች እየወጡ ነው ምን ታቃላችሁ በአልበሞችም እየወጡ ነውና ብዙዎች ላይ በሙያው ተጽዕኖ ያሳረፈ የሙዚቃ አቀናባሪ ነው የሱ ልደት ትናንት ተከብሯል በጣም ባልደረቦ ወዳጆቹ አድናቂዎቹ ልደቱን 46ኛ ዓመት ልደቱን ተሰባስበው ያከበሩበት አጋጣሚ ነበር ሶሚክ የሚለው አንድ ነገር አለ ሰሞን ስትኖር ተጽዕኖ የምትፈጥሩ ኢምፓክትፉል መሆን መቻል አለበት ስትኖር ስትቀር ደግሞ መጉደልህ የሚታወቅ ሰው መሆን መቻል አለብህ ይላልና በደንብ በቅርብ ለሚያውቁት ኤልያስ ሲኖር ምን ያክል ተጽዕኖ ፈጣሪ መሆኑን በአግባቡ ያየነው ሰው ነው አልፎም ተጽዕኖን ያየነው ሰው ነው ደግሞ እሱ አዎ ጊታሪስት ነው ገጣሚ ነው የዜማና የግጥም ደራሲ ነው በጣም በአርባዎቹ መጀመሪያ ላይ የሚገኝ የነበረ በጣም ብዙ መስራት ብዙ ማበርከት በተለይ በሙዚቃው ኢንዱስትሪ የሚችል ነው ራሱ ደግሞ በተለይ ባለም አቀፍ ደረጃ ሙዚቃዎችን እያሻሻሉ ከሚመጡ ጋር አብሮ የሚመጣ ነው ሲቀጥል ደግሞ የሙዚቃ ስራዎቹ ደግሞ በራሱ ህይወት ላይ በራሱ ስብዕና ላይ የሚያተኩሩ ናቸውና ብዙ መስራት የሚችል ህይወቱ ሲያልፍ ጥቂት ቀናት ከሚቀርበት ጊዜ ድረስ በዚሁ በሙያው ሲያገለግል የነበረ በጣም አንጋፋ ራሱን ለማሻሻል የሚጥር የነበረ ከዛ በዘለለ ደግሞ ሰዎች የስራ ባልደረቦቹ ደግሞ ባለው የስነ ምግባር በጣም የሚያወሱለት በጣም ተግባቢ ለሰው አዛኝ ሩሩህ እንደሆነ የሚያነሱለት ነውና
በጣም ለሙዚቃው ኢንዱስትሪ በጣም ትልቅ ሰው የታጣበት ጊዜ ነበር ነው መስከረም 24 ነበር ከዚህ ዓለም በሞት የተለየው አዎ ብዙ ነገር ማንሳት እንችላለን ስለ ኤልያስ አዲስ ሙዚቀኞችን ከማፍራት ባሻገር ነባርም የቆዩ ሙዚቀኞችን ደግሞ አዳዲስ ዘውቅ እንዲኖራቸው በማድረግ ለየት ባለ መልኩ እንዲመጡ ያደረጋቸዋሉ። ለማንኛውም ትናንትና ልደቱ በወዳጆቹ ዘንድ በተከብሮ ነበር። ወደ መረጃዎቻችን እንለፍ። ወደ ያስባቸው መረጃዎች ዛሬ ታሳሳንድ ነው። አራተኛው ወር ላይ ገብተናል። ጊዜ እንዴት እንደሚሄድ ያየነው ነው። እና በርካታ መጻፍቶች ለንባብ በቅቷል። በእነዚህ ጊዜያቶች አሁን በአሁኑ ሰዓት በግለሰብ ደረጃ በተለይ መጻፍ ማሳተም በጣም ከባድ እየሆነ መጥቷል። ይሄንንም ተረድቶ ይመስላል ጎተ ኢንስቲትዩት የጀርመን ባህል ማዕከል የ30 ወጣት ደራሲያንን ጽሑፍ ለንባብ አብቅቷል። 30ዎቹ በሚል ርዕስ ማለት ነው። ቅዳሜ ዕለት ነው ተመርቆ ለንባብ የበቃው። የጀርመን ባህል ተቋም እንደ አውሮፓውያን አቆጣጠር በ2022 ወጣት ጸሐፊያን አጫጭር ልብ ወለዶችን እንዲያመጡ አደረገ። ወደ በርካታ ወደ 200 የሚጠጉ ማለት ነው። ከነዛ ውስጥ ተመርጠው 30ዎቹ ለንባብ በቅተዋል ማለት ነው። እንደዚህ አይነት መጽሐፎች ከዚህ በፊት እንደ ፖፑሌሽን ሚዲያ ሴንተር እንደዚህ በስፋትም ባይሆን እንዳለ ጌታም የጻፋቸው አርቶት የሰራላቸው ነበሩ። ደቦ የሚልም ለንባብ በቃ ነበረ። የተለመዱ ናቸው እኛ ሀገር ላይ። በተለይ ወጣቶችን ለማበረታታት ደግሞ ከአንጋፋዎቹ ጋር እየተደረጉ ለንባብ ይበቃሉ። አሁንም ይሄ ለንባብ ይበቃው የወጣት ደራሲያንን የያዘ 30ዎቹ የተሰኘ መጽሐፍ ነው። በአርቶቱ ቴድሮስ አጥላው የስነ ጽሁፍ ባለሙያ ነው። እሱ በአርቶቱ ላይ ተሳትፏል። እንግዲህ 30 የሚሆኑት ናቸው ተመርጠው ለንባብ የበቁት። 30ዎቹ ጀርመን ባህል ተቋም የቀረበ አጫጭር ልብ ወለዶች በሚል ርዕስ ከቅዳሜ ዕለት ጀምሮ ለንባብ በቅቷል። አዳዲስ ዘውጎችንም እያየን ነው አለ ጽሁፎች ልብ ወለዶችን ስንመለከት የራሳቸው አጻጻፍ ቴክኒክ ያላቸው እንደዚሁም ደግሞ አዳዲስ እይታዎችን የሚያመጡ ጸሐፊዎችም እያየን ነው። እንግዲህ በዚህ መጽሐፍት ውስጥም በርካታ ታሪኮችን ያጻጻፍ ቴክኒኮችን እንኮመኩማለን ብዬ ተስፋ አድርጋለሁ። እንዲያነቡትም ጋብዛለሁ በዚህ አጋጣሚ። ወደ ቀጣዩ መረጃ ይለፍ። ወደ ቲያትር ነው የምንሄደው። በቲያትር ስንመጣ አዳዲስ ቲያትሮች እየመጡ ነው። ከ15 ቀን በፊት ሀሁ ወይም ፐፑ የጋይ ጸጋዬ ማለት ነው ከ32 ዓመታት በኋላ ለመድረክ በቅቷል በኢትዮጵያ ብሔራዊ ቲያትር። አሁን ደግሞ የደራሲና አዘጋጅ ቢኒያም ወርቁ ትራንዚት የተሰኘው ተውኔት ሐሙስ ታህሳስ 4 የፊታችን ከቀኑ 10 ሰዓት ጀምሮ በአገር ፍቅር ቲያትር ቤት ይመረቃል። አሜዚንግ ፕሮሞሽን እና ኢቨንት ነው ይህንን ፕሮዲውስ ያደረገው። እንግዲህ አሁን ቲያትር እየተነቃቃ ነው፣ እየታየ ነው፣ ተመልካቾችም ወደ ቲያትር እየመጡ ነው እና ያንንም ግንዛቤ ውስጥ በማስገባት ነው እንግዲህ ትራንዚት ቲያትር ለመድረክ የበቃው። በጣም ተወዳጅ እና አንጋፋ የሆኑ አርቲስቶች ናቸው ወይም ተዋንያኖች ናቸው እንግዲህ ወደ መድረክ የሚመጡት። ሰለሞን ቦጋለ፣ ሳምቶን ታደሰ፣ ቤቢ ሀና ዮሐንስ፣ ሸዋፈራው ደሳለኝ እነዚህ እንግዲህ በአንድ መድረክ ይጣመሩበታል። አብዛኞቹ መድረክ ላይ እናውቃቸዋለን። ከመድረክ ባሻገር በተከታታይ ቴሌቪዥን ድራማዎችና ፊልሞችም ላይ የምናያቸው ናቸው። ከመድረኩ ይልቅ እንደውም አሁን በቴሌቪዥን በምናያቸው ድራማዎችና በፊልሞች ላይ ነው በአመዛኙ የምናያቸው። ግን በፊት የሚገራርሙ የመድረክ ስራዎች ያሏቸው ከበፊት ጀምሮም ቲያትር ስከታተል ሳያቸው ስለነበር አሁን ደግሞ ተጣምረው ማየት እንዴት ያጓጓል። በእርግጥ የከዋክብቶች ስብስብ ያለበት ታሪኩም በሀገራችን ብሔራዊ እግር ኳስ ቡድን አባላት ላይ ታሪክ ማጠንጠኛነት ያደረገ ነው። ስለ ሀገር ፍቅር፣ ስለ ቃል መታመን፣ በንዋይ መፈተን የመሳሰሉትን ነገሮች ያለ ነው። ይዘቱም እንግዲህ ሐሙስ ይመረቃል በሀገር ፍቅር ቲያትር። በዛ መከታተል ትችላላችሁ። ቲያትር ለመመልከት የምትፈልጉም ከማክሰኞ እስከ አርብ በስራ ቀናት ማለት ነው ከ11 ሰዓት ተኩል ጀምሮ በሀገር ፍቅር ቲያትርና በኢትዮጵያ ብሔራዊ ቲያትር በመገኘት መከታተል ትችላላችሁ። በዚሁ አጋጣሚ አዲስ አበባ አካባቢ ያላችሁ ማለት ነው። ወደ ሙዚቃ እንሂድ። በሀገራችን ያልተለመደ የሚመስል ነገር ግን በጣም የተለመደ የኳየር ሙዚቃ አለ። የህብረት ሙዚቃ ማለት ነው። በዓለም አቀፍ ደረጃ በስፋት ይሰራበታል። የኳየር ቀን ቅዳሜ ዕለት ተመርቋል። እንደዚሁም ደግሞ ልዑል አልበም ልዑል ሲሳይ በስሙ ልዑል ሲል የሰየመው አልበሙም ባለፈው ሳምንት መጨረሻ ላይ ለአድማጮች አድርሷል። እንግዲህ እነዚህ የሙዚቃ ወሬዎች ነበሩ። በርካታ ወሬዎች አሉ። ይሄ የኳየር ቀን ላይ
በአሊያንስ ኢትዮ ፍራንሲስ ነበር የተከበረው የዛኔ እንግዲህ የመራኪ የኳየር ቡድኖች የሙዚቃ ስራዎቻቸውን አቅርቧል እንደዚህም የፖሊስ ማርሽ ባንድ ብዙ ጊዜ ማርሽ ባንድን መንገር ላይ ነው እኛ እናቀርበው ደግሞ ከዝግጅቶች ጋር አይዘን ነውና ረጋ ብሎ ተቀምጦ ደግሞ ሲጫወቱ እንዴት እንደሚያስደስት እነሱም ያቀረቡበት ዝግጅት ነበር የ ኳየሩም የሙዚቃ ስራዎቻቸውን የሀገር ውስጥና የውጭ ሙዚቃዎችን የተጫወቱባቸው ናቸው እንዳልኳችሁ እኛ ሀገር ኳየር የሚለው ነገር ከውጭ ጋር ነው ቀጥታ የምናየው አሁን ደግሞ ብዙ ጊዜ የምነት ተቋማትም ነው የሚገለገሉበት ህብረቱ ነው ምስጋናም ያቀርቡበት ስለሆነ የህብረት ዝማሬ ላይ ነው የምናውቀው ግን በሙዚቃውም ላይ በጣም በዓለም አቀፍ ደረጃ ተወዳጅ የሆነ የሙዚቃ አጫዋወት ነው የተለያዩ ህብረት ማርሽ ድምጾችን በአንድ መድረክ ላይ በአንድ ቦታ ላይ ማግኘት እጅግ በጣም የሚያስደስት ነውና የዓለም አቀፍ ኳየር ቀን በኢትዮጵያ ለመጀመሪያ ጊዜ በአሊያንስ ኢትዮ ፍራንሲስ ተዘጋጅቶ ነበር ምዕራፍ ተክሌ ፕሮሞሽን ነው ያዘጋጀው ራስ ምዕራፍ ተክሌ የሙዚቃ ባለሙያ ነው እሱ ነበር አስጠንቶ ቀኑም እንዲከበር ያደረገው ማለት ነው የሙዚቃ መረጃዎቻችን እነዚህ ናቸው የልዑል ሲሳይም አልበም እንደዚሁ በጣም ቆንጆ ነው ቆንጆ ሙዚቃ ሲያመኑም ልዑል ብሎ ነው የተየመው እንግዲህ እየተደመጠ ነው ብዙ እየተደመጠ ነው አሁን ደግሞ የማዳመጫ ዘዴዎቹ እየሰፉ ነው የመጡት በማህበራዊ ሚዲያዎች ወይም ደግሞ የኢንተርኔት የማግኔት እድሉ ላለው ሰው በቀላሉ ሙዚቃዎችን ማግኔት ይችላል ማለት ነው ይሄንን ይመስላሉ ወደ ኢትዮጵያ ነው አይደል እንምጣ እንግዲህ ሁለተኛው ምዕራፍ ውድድር ተካሂዷል በትናንትና ዕለት በድምጽና በትወና ማለት ነው ከዛ ወዲህ እንዲህ ስንገናኝ ደግሞ ለየት ያሉትን የሰበር ተወዳዳሪውን እንመለከታለን የዛሬው ተወዳዳሪ ህፃን ልጅ ነው በሚላሶቹ የተለያዩ ቅርጾችን ይሰራል እስቲ እንመልከተው ምላሳችንን ለማውራትና ለመምላስ ነው የምንጠቀምበት ያለ ታዳጊ ልጅ ነው ዳይሬክተራችን ያስመለክተናል አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ 12 13 14 15 16 17 18 19 ማለት ምላሳችንን እናንቀሳቀሳለን እንደፈለገን ማን እናረጋለን ግን በዚህ ደረጃ አስበነው አናቀ በጣም ቁጥሮቹን መቀያየር እስከምችልባቸው አዎ ይሄን ያህል ቅርጽ የለያየ ሳይቶ ነው እንግዲህ አሸናፊ የሆነው አንዳንድ ጊዜ ቤት ውስጥ ወይም ደግሞ አካባቢያችን የተለየ ነገር ይኖርና ግምት ማንሰጣቸው ነገሮች ይኖራሉ እንግዲህ ይሄ ታዳጊ 25000 ብር አሸናፊ ሆናል እዚህ ሳምንት ማለት ነው ያለን እንግዲህ እንደዚህ የተለየ ተሰጥኦ ያላቸው መምጣት ማየት ይችላሉ ወደ መጨረሻ መረጃ ይልድ ብሩክ የቦክስ ኦፊስ መረጃ ነው ወደ ውጪ ነው የምንሄደው በአንደኛ ደረጃ ተቀምጦ ከዚህ ሳምንት በፊት ባሉ ሳምንቶች ሆረር ፊልሞች በዛ ብለው ነበር አሁን አኒሜሽን ወደ አንደኛ ደረጃ ላይ መጥቷል ይህ ዘ ቦይ ኤንድ ዘ ሄሮን የተሰኘው 3.25 ሚሊዮን ዶላር በማስገባት ነው እንግዲህ በአንደኝነት የተቀመጠው እንደዚህ አይነት ፊልሞች እጅግ በጣም ተወዳጅ ናቸው በውጪው ዓለም ይሄ እንግዲህ በምስራቅ ያለማችን ክፍል ወይም ደግሞ ጃፓን ያለው ነው የሚያሳየው ከዚህ በፊትም ዳይሬክተሩ ጋር ካታስራዎችን ሰርቷል የአኒሜሽን ስራዎችን ማለት ነው እንግዲህ ይሄ ፊልም ዘ ቦይ ኤንድ ዘ ሄሮን በ3.25 ሚሊዮን ዶላር በማስገባት በአንደኛ ደረጃ ላይ ተቀምጧል እንግዲህ የአሜሪካንትን ረገብ ብለናል ማለት ነው ከሆረር ፊልሞች ከዚህ በኋላ የሚጠበቁት እንግዲህ እንደገና እየቀረብን ስለሆነ አዳዲስ ፊልሞች በብዛት ይወጣሉ ተብሎ ይጠበቃል መቀያየሮችን በየሳምንቱ ይኖራሉ ብለን እንግዲህ እንጠብቃለን በሁለተኝነት ዘ ሃንገር ጌምስ ዘ ባሌድ ኦፍ ሳይበርድ ኤንድ ስኔክ አለ ጎዲዜላ ማይነስ 1 ተመልሶ መጥቶ ማይነስ 1 ሰብታይትል ይዞ በሶስተኛ ደረጃ ላይ የተቀመጠ ፊልም ነው እንግዲህ ቦክስ ኦፊስ በአኒሜሽን የአንደኛ ደረጃውን በዚህ ሳምንት ይዞ ነበር ማለት ነው ይሄንን መስላል መረጃዬ ሜሪና
ብሩኬ አመሰግናለሁ። እኔም በጣም አመሰግናለሁ። መልካም ስራ ሳምንት ይሁንላችሁ ለእናንተም ለተመልካቾቻችን። ጥሩ ጊዜ ይሁንልህ። አመሰግናለሁ። የኪነ ጥበብ ጉዳዮችን ከባልደረባችን ኤርሚያስ ነው ተከታተለን የተመለስነው። አሁን ደግሞ ወደ ሳምንቱ በታሪክ ጥንቅራችን እናልፋለን። ቀደም ሲል እንግዲህ ስለ ሙዚቃው ሰው ኤልያስ መካየ ይገርማችሁ ነበር። ኤልያስ መልካ እንግዲህ ባለፉት አመታት 18 ገደማ 18 አመታት አዎ ከ400 በላይ ሙዚቃዎችን በመስራት በኢትዮጵያ ሙዚቃ ጉዞ የራሱን ታሪክ በደማቁ ያስቀመጠ አሻራውን ያኖረ ሰው ነው። አሁን እንግዲህ ኤልያስ መልካን ቀደም ሲልም ያነሳሳ ነው ነበር አዳዲስ ድምጻውያን ባዳዲስ የሙዚቃ ስልት እንዲሁም ደግሞ ተሰጧቸውን ችሎታቸውን ታሳቢ ያደረጉ ስራዎቻቸውን ይዘው በተመልካቹ ወይም በተደራሲያኑ ዘንድ መደመጥ መሰማት እንዲችሉ ትልቅ እድልን የፈጠረ ነው። ይህ ሰው ገጣሚ ነው፣ የዜማ ደራሲ ነው፣ የሙዚቃ አቀናባሪ ነው፣ የሙዚቃ መሳሪያም ጭምር ተጫዋችም ነው። ከዚህ ባለፈ ደግሞ በቅርብ የሚያውቁት በግጥሞቹ ውስጥ በስራዎቹ ውስጥ ጥልቅ የሆኑ ፍልስፍናዊ የሆነ ሐሳብ ያላቸውን ጉዳዮች እንደሚያንጸባርቅ ነው እንግዲህ የምናየው። በተለይ አብሮነት፣ ሰላም፣ ፍቅር፣ ይቅርታ እንዲህ አይነት ጉዳዮችን ይበልጥ አበክሮ ነው የሚያነሳው። ጉዳዮች ደግሞ እውነትን መፈለግ ላይ፣ ስለ ነገ ተስፋ ማድረግ ላይ በተለይ የኢዮብ መኮንን ስራዎችን ላይ በጣም ትልቅ አሻራ ነው ያለው። በቴዲ አፍሮም ስራዎች ላይ በአቡጊዳ ስራዎቹ በደንብ ተጽዕኖ መፍጠር እንደቻለ ይታወቃል። አንጋፋዎቹንም እንዲሁ እነ ኩኩን ጨምረን ነጋሽ መሐሙድ ሌሎቹንም ማንሳት እንችላለን። እውነት ነው። እኔ ጋር ድምጽ ተቋርጧል መሰለኝ። ብሩኬ ጋብዘው የሙዚቃ አቀናባሪና የዜማና የግጥም ደራሲው የሙዚቃ አዘጋጅና የባለብዙ ተሰጥኦ ባለቤት የሆነው ታዲያ ይህ ድንቅ የሙዚቃ ሰው ኤልያስ መልካ የተወለደው በ1970 ዓመተ ምህረት በዚሁ ሳምንት ነበር። ባልደረባችን ተስፋዬ ለሜሳ ወደ ኋላ ላይ ሳምንቱን በታሪክ መለስ አድርጎ ያስቃኘናል። ኤልያስ መልካ ባለፉት 18 ገደማ አመታት ከ400 በላይ ሙዚቃዎችን በመስራት በኢትዮጵያ የሙዚቃ ጉዞ የራሱን ታሪክ በደማቅ የጻፈ ነው። በልጅነቱ እግር ኳስ መጫወት ይወድ የነበረው ኤልያስ የሙዚቃውን ዓለም የተቀላቀለው ገና በለጋ ዕድሜው ነበር። በ1987 ዓ.ም ምረት የ11ኛ ክፍል ተማሪ ያለ ያሬድ የሙዚቃ ትምህርት ቤት ከመግባቱ አስቀድሞ ሙዚቃን በፕሮቴስታንት ቤተክርስቲያን ውስጥ ሲጫወት ቆይቷል። በያሬድ የሙዚቃ ትምህርት ቤት ቼሎ ተብሎ የሚጠራውን የሙዚቃ መሳሪያ በዋናነት ቢያጠናም ክራርና ፒያኖንም ተምሯል። ከልጅነቱ ጀምሮ አሳምሮ የሚጫወተው የጊታር መሳሪያ በብዙዎቹ የሙዚቃ ቅንብር ስራዎች ውስጥ በጉልህ የሚደመጥ ነው። ከያሬድ የሙዚቃ ትምህርት ቤት ከተመረቀ በኋላ በተቀላቀለው መዲና ባንድ ውስጥም ሲጫወት የቆየው ጊታር ነበር። ኤልያስ በብዙ ሙዚቃ አፍቃሪያን አይን ውስጥ የገባው ግን አቡጊዳ የተሰኘውን የቴድሮስ ካሳውን ቴዲ አፍሮ የመጀመሪያ አልበም ቅንብርን ከሰራ ወዲህ ነው። አቡጊዳ አቡጊዳ ሶ አቡጊዳ አቡጊዳ የዚህን አልበም ስኬት ተከትሎ ታዲያ ባቋቋመው በገና ስቱዲዮ በብዙዎች ዘንድ ተወዳጅ የሆኑ የወጣት ድምጻውያንን ስራዎች አቀናብሯል። ከዘሪቱ ከበደ እስከ ኢዮብ መኮንን፣ ከትግስት በቀለ እስከ ሚካኤል በኃይሉ፣ ከኃይልዬ ታደሰ እስከ ኃይሌ ሩስ ያሉ ድምጻውያን የመጀመሪያ ተወዳጅ አልበሞቻቸው የተከሸኑት በኤልያስ በገና ስቱዲዮ ነው። ወጣቱ የሙዚቃ አቀናባሪ መሐሙድ አህመድ፣ አረጋኸኝ ወራሽና ኩኩ ሰብስቤ ከመሰሉ አንጋፋ ባለሙያዎች ጋርም ሰርቷል። በጉንጮቼ ወለል ሲፈስ የሚታየ ኤልያስ
ኤልያስ መልካ በቅርብ አመታት ውስጥ ዮሐንስ በቀለ ጆኒ ራጋ ኃይለ ሚካኤል ጌትነት ወይም ኃይለ ሩትስና ዳዊት ንጉሴ ከተባሉ የሙዚቃ ባለሙያዎች ጋር በመሆን አውታር የተሰኘ የሙዚቃ መገበያ ስርዓት ለመዘርጋት ሲደክም ቆይቷል። የሙዚቃ ባለሙያዎች ከስራዎቻቸው ተገቢውን ጥቅም ማግኘት አለባቸው የሚል አቋም የነበረው ኤልያስ መብቶቻቸውን ለማስከበር ከሌሎች ሙዚቀኞች ጋር ከፍተኛ ጥረት አድርጓል። የኩላሊትና የስኳር ህመም የነበረበት ኤልያስ መስከረም 23 ቀን 2012 ዓ.ም ተመረተ ከዚህ ዓለም በሞት ተለይቷል። አንጋፋው የሙዚቃ ባለሙያ ዳዊት ይፍሩ ኤልያስ በአዲስ መልክ ህብረተሰቡን በስራዎቹ ያረካ ወጣት አርቲስቶችን ያስተዋወቀና ብቻውን ሆኖ ትልቅ ስራ የሰራ ሙያተኛ ነው ሲሉ የወጣቱን የሙዚቃ አቀናባሪ አስተዋጽኦ መለስ ብለው ያስታውሳሉ። ኤልያስ የሚሰራቸው የሙዚቃ ስራዎች ማንነቱንና ስብዕናውን በሚገባ እንደሚገልጹና በየጊዜው በአለም ላይ ካለው የሙዚቃ ኢንዱስትሪ ለውጦች ጋር ራሱን በማሻሻልና በማብቃት ሁሌም ሙዚቃ የሚፈልገው ደረጃ ላይ የሚገኝ ከያኒ እንደነበረም ከርሱ ጋር የሰሩ ድምጻውያን ይገልጻሉ። ታዋቂው የሙዚቃ አቀናባሪ ኤልያስ መልካ በተለያዩ ስራዎቹ የተለያዩ ሽልማቶችንና እውቅናንም አግኝቷል። የሙዚቃ አቀናባሪ፣ የዜማና ግጥም ደራሲ፣ የሙዚቃ አዘጋጅና ባለ ብዙ ተሰጥኦ የሆነው ኤልያስ መልካ የተወለደው በ1970 ዓመተ ምህረት በዚህ ሳምንት ነበር። ሰላም ጤናስልን የተከበራችሁ ተመልካቾች እንደምን ቆይታችኋል? ሁለት ሰዓት ሆኗል። የሰዓቱን ዜናዎች መሐመድ አልቃድር ወደ እናንተ አደርሳለሁ። አብራችሁን ሆኑ። የሐረሪ ክልል ርዕሰ መስተዳድር ኦድሬን በሪ በኢትዮጵያ የሳውዲ አረቢያ አምባሳደር ዶክተር ፋድል ሐምዳኒ ጋር ተወያዩ። በኢትዮጵያና በሳውዲ አረቢያ መካከል ያለው ግንኙነት ታሪካዊ መሆኑን የገለጹት ርዕሰ መስተዳድሩ አምባሳደሩና የልዑክ ቡድናቸው የሰላም የመቻቻልና የአብሮነት ከተማ የሆነችውን ታሪካዊቷን ሐረር ከተማን ለመጎብኘት ያሳዩትን ተነሳሽነት አድንቀዋል። ሐረር ከተማ የጀጎል ቅርስን ጨምሮ የሽዋል ኢድ ባል በማይዳሰስ የዓለም ቅርስነት በዩኔስኮ የተመዘገቡ ሁለት ዓለም አቀፍ ቅርሶችን ያስመዘገበች ብቸኛዋ የሀገሪቱ ከተማ ናትም ብለዋል ርዕሰ መስተዳድሩ። ከሳህራ በታች ካሉ የአፍሪካ ከተሞች ብቸኛዋ የዓለም ቅርስ ከተሞች ድርጅት አባል ከተማ መሆኗን ነው የገለጹት። በክልሉ የሚገኙ ቅርሶች በዓለም ቅርስነት ደረጃ መመዝገባቸው የሀገሪቱንና የክልሉን ገጽታ ከመገንባት ባሻገር ሐረር የዓለም አቀፍ ቱሪስት መዳረሻ እንድትሆን ሰፊ ድል የሚፈጥር ነውም ብለዋል። ርዕሰ መስተዳድሩ በውይይት ወቅት እንዳሉት ባህልን ከማስተዋወቅ ታሪካዊ ቅርሶችንና ሙዚየሞችን በመጠበቅ እንክብካቤ ከማድረግ አንጻር ሳውዲ አረቢያ ድጋፍ እንድታደርግም ጠይቀዋል። በኢትዮጵያ የሳውዲ አረቢያ አምባሳደር ዶክተር ፋድል አልሐምዳኒ የሁለቱ ሀገራት ግንኙነት ዘመናትን ያስቆጠረና በመልካም ወዳጅነት ላይ የተመሰረተ መሆኑን ተናግረዋል። በጋምቤላ ክልል ኤችአይቪ ኤድስን እና ደንዛዥ እጽን ለመከላከል ባለድርሻ አካላት ተሳትፏቸው እንዲያጠናክሩ ተጠየቀ። የዓለም የኤድስ ቀንን ምክንያት በማድረግ በደንዛዥ እጽና በኤችአይቪ ዙሪያ ከጋምቤላ ከተማ ወጣቶች ጋር የፓናል ውይይት ተካሂዷል። የጋምቤላ ክልል ጤና ቢሮ ተወካይ አቶ ኡጁሎ ኡመድ የአደንዛዥ እጽ ለኤችአይቪ ኤድስ ስርጭት መስፋፋት አንዱ ምክንያት መሆኑን አንስተዋል። የኤችአይቪ ኤድስ ስርጭትንና የአደንዛዥ እጽ ዝውውርን ለመቆጣጠር መንግስት ለሚያደርገው ጥረት ማህበረሰቡ፣ ለጋሽ ድርጅቶችና የሃይማኖት ተቋማት ድጋፍና ትብብር እንዲያደርጉም ጠይቀዋል። በአሪ ማህበረሰብ ባህል፣ ታሪክና ቋንቋ ላይ ትኩረቱን ያደረገ አውደ ጥናት በጂንካ ከተማ ተካሄደ።
በአውደ ጥናቱ ሀገር በቀል ዕውቀቶችን መጠበቅና መጠቀም በሚቻልባቸው መንገዶች ላይ ያተኮሩ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። የብሔረሰቡ የዘመን መለወጫ በዓል ዛሬ ታህሳስ 1 በጂንካ ከተማ ይከበራል። በአውደ ጥናቱ ላይ የተገኙት የደቡብ ኢትዮጵያ ክልል የመንግስትና ተጠሪ አለማየሁ ባውዲ ባሉ ቀደም ባሉት አመታት በተለያዩ ምክንያቶች በባህል መሪዎች ብቻ ሲከበር የነበረ መሆኑን አንስተዋል። ይህም ባህሉን ለማጎልበት አስቸጋሪ አድርጎት እንደነበረ ነው የተገለጸው። ሪፖርተራችን ሚካኤል ገዙ እንደዘገበው የአሪዞን ዋና አስተዳዳሪ አብርሃም አታ ባሉ በውስጥ ያዛቸውን ሴቶች ብናትና ምርምር በማስደገፍ በቀስነት እንዲመዘገብ ይሰራል ብለዋል ነው ያለው። ከውጪ በትላንትናው ዕለት በተጀመረው የግብጽ ፕሬዝዳንታዊ ምርጫ አብዱል ፈታህ አልሲሲ ለሶስተኛ ጊዜ ሊመረጡ ይችላል ተባለ። በታሪኳ በከፍተኛ ኢኮኖሚ ቀውስ የተመታችው ግብጽ የዋጋ ግሽበቱ 40% ደርሷልም ተብሏል። ገንዘቧም ግማሽ ያህል ዋጋውን በማጣቱ ከውጭ የምታስገባቸው ምርቶች በሀገሪቱ ላይ ጭማሪ ማሳየቱ ነው የተገለጸው። ከኢኮኖሚ ቀውስ በፊት 106 ሚሊዮን የሚሆን ህዝቧን ከሶስት እጅ ሁለት ያክሉ ከድህነት ወለል በታች እንደሚኖርባትም በግብጽ ታውቋል። የምርጫ ጣቢያው ከጧት 3 ሰዓት ጀምሮ ከመከፈታቸው በፊት ብዛት ያላቸው ሰዎች በሰልፍ የታዩ ሲሆን ድምጻቸውንም እስከ ማክሰኞ ድረስ ይሰጣሉ ተብሎ ይጠበቃል። የምርጫው ውጤትም በቀጣይ ሳምንት ሰኞ ይፋ ይደረጋል ተብሏል። በመጨረሻም አሜሪካ ከ106 ሚሊዮን ዶላር በላይ የሚያወጣ የታንክ ተተኳሾችን ለእስራኤል ለመሸጥ መወሰኗን ገለጸች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን 14000 የሚሆኑና 106.5 ሚሊዮን ዶላር የሚያወጡ የታንክ ተተኳሾችን ለእስራኤል ሊሸጥ መወሰኑን ያስታወቁት ውሳኔውንም ለአሜሪካ ምክር ቤት አርብ ምሽት ማቅረባቸው ተገልጿል። ለውጭ ሀገራት መሳሪያ ለመሸጥ የኮንግረስ ይሁንታ የሚያስፈልግ ቢሆንም አስተዳደሩ አስቸኳይ ሁኔታ ተፈጥሯል በሚል ለእስራኤል ሊሸጥ መሆኑን ነው የተገለጸው። የእስራኤል ጦር ጥቃቱን በደቡብ የጋዛ ሰርጥ ያስፋፋ ባለበት በዚህ ሰዓት ከ17000 በላይ ፍልስጤማውያን ህይወታቸውን አጡ። ክብራን ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች ይህን ነው የሚመስሉት። የጤና ስትልን ኢትዮጵያ ዝግጅቶች አሁንም ከእናንተ ጋር ቆይታቸውን የሚያደርጉ ይሆናል። ሁለተኛው ምዕራፍ የጤና ስትልኝ ኢትዮጵያ ዝግጅታችን ተመልሰናል። ኢትዮ ቴሌኮም የጤና ስትልኝ ኢትዮጵያ አጋራችን ሆኖ አብሮን እየዘለቀ ስላለ እጅግ በጣም እናመሰግናለን። አሁን ደግሞ በተለይ ከልጆች አስተዳደግ ጋር በተያያዘ የልጆች ጉዳይ ላይ በተያያዘ ምን ነግራችሁ መረጃ ይኖራል? አሁን እንግዲህ ከቅርብ ጊዜ ወዲህ በተለይ ማህበራዊ ሚዲያዎች በስፋት ሰው መጠቀም ከጀመረ በኋላ በቤት ውስጥ በልጆች ላይ የሚፈጸሙ ጥቃቶችና ጉዳቶችን የተመለከቱ መረጃዎች እየወጡ ሰዎችም ለአንድ ሰሞን እያወሩባቸው የተነጋገሩባቸው መልሰው የሚያልፉ ጉዳዮች እየሆኑ ነው። አዎ፣ እንግዲህ በቅርቡ ካየናቸው መረጃዎች መካከል አንዱ ደግሞ አንድ አባትና የእንጀራ እናት የሰባት ዓመት ታዳጊ ልጅን ደብድበው ጉዳት አድርሰውበት ነበረ። ይህ ልጅ እንግዲህ ህይወቱ ሊያልፍም ችሏል። በእርግጥ ኢትዮጵያ ውስጥ ከድሮም ጀምሮ ልጆች የሚቀጡበት መንገድ ተገቢ ባልሆነ መንገድ ቅጣቶች ወደ ልጆች ሲተላለፉ የምንመለከት ነው። ለአብነት ብናነሳ በርበሬ ማጠን የሚባለው እንደ ቀልድ ዛሬ የምናወራው አሁንም በሌሎች አካባቢዎች ይቅሩ አይቅሩ በእርግጠኝነት የማናውቀው አይነት አቀጣጣለና ተገቢ ያልሆነ ልጆችን ለአካላዊም ለስነ ልቦናም ችግር የሚዳርጉ አይነት የቅጣት አይነቶችን ነው ወላጆቻችን ቀደም ሲል ሲጠቀሙ የነበሩት እና አሁንም ያለመቅረቱ ምንም ዋስትና የሌለው ነገር ነው። በትክክል በተለይ የስነ ልቦናና የስነ አእምሮ የሕክምና ባለሙያዎች ልጆች መቀጣት አለባቸው ወይ የሚለው ላይ ራሱ ከቅጣት ይልቅ ማረም ማስተማር የሚለውን ነገር ብንጠቀም የሚሉ ምክር ሀሳቦችን ነው የሚሰነዝሩት። ምክንያቱም እንቀጣቸዋለን ብለን ትግስት
ትግስታችን አልቆ ነሱ ላይ ምናደርገው ነገር ነሱ ያንን ነገር ያዩት ነገር አምሯቸው ውስጥ ይዙታል ነገ የሆነ ነገር ሚስተካከለው ሚታረመው እኛ በታረምንበት ወይ እኛ በተስተካከልንበት መንገድ ነው የሚል አረዳድ ስለሚኖራቸው ልጆቻቸው ላይ ጥሩ ያልሆነ አካላይም ስነ ልቦናይም ጉዳቶችን ያስከትላሉ። ይሄ ነገር ደግሞ የህግም ተጠያቂነትን የሚያመጣ ነው። እዚሁ ጉዳይ ላይ ግን ልጆችን ተገብ ያልሆነ ቅጣት መቅጣት ህጋዊ ተጠያቂነት አለ ወይ በሚለው ዙሪያ ላይ እንዲሁም ደግሞ በምን መልኩስ ልጆችን ከመቅጣት ይልቅ እንዴት ማስተማር ይገባል የሚለውን ባልደረባችን አሸናፊ እንዳለ በተከታዩ ጥንቅሩ ያስቃኘናል። ለነገ መልካም እድገታቸውና ለሚደርሱበት ደረጃ የዛሬ አስተዳደጋቸው መሰረት የሆነው ህፃናት ልዩ ክትትልና እንክብካቤን ይሻሉ። በስነ ምግባር የታነጹ ሆነው እንዲያድጉና ቀና መንገድን እንዲከተሉ የማድረግ ግዴታ ተጣለባቸው። ወላጆች ደግሞ ከጥፋቶች ሊያርሟቸውና ሊያስተምሯቸው የሚችሉ ቅጣቶችን የመቅጣት ስልጣን ተሰጥቷቸዋል። ይህንን ለልጆች መልካም አስተዳደግና እድገት ሲባል የተሰጠውን ከጥፋት የማረቅ ኃላፊነት ግን ወላጆች ተገቢ ባልሆነ መንገድ እየተጠቀሙበት መሆኑ በስፋት እየተደመጠ ነው። ልጆችን መደብደብና ተገቢ ያልሆኑ ቅጣቶችን መቅጣት ከቅርብ ጊዜ ወዲህ ጎልቶ እየታየ ሲሆን ይህ ድብደባና ቅጣት ደግሞ ህፃናትን ለሞት ጭምር መዳረጉ የቅርብ ጊዜ ትውስታ ነው። አካላዊ ቅጣት ዘላቂ የባህሪ ለውጥ አያመጣም የሚሉት የልጆች አስተዳደግ ባለሙያው አቶ በሱ ፍቃድ ዜና ይድርጊት ልጆችን የሚያርም አይደለም ይላሉ። ጥናቶች እንደሚያሳዩት ድብታ ውስጥ ይከታል። ልጆችን ያስጨንቃል። ለራሳቸው የሚሰጡትን ቦታ ዝቅ እንዲያደርጉ ያደርጋል። የስሜት መዋዠቅ ያስከትላል። ኃይለኝነትን ያመጣል። ይሄ ዋናው የስነ ልቦና ጫና ነው። ትምህርት ቤት ውስጥ ሲሄዱ ለምሳሌ በጣም በብዛት በጥባጭ የሚሆኑ ልጆች እቤት ውስጥ የሚገረፉና አንተ የሚባሉ ናቸው። አስተማሪዎቻቸው ደግሞ የሚረዷቸው ያልተገረፉ ወይም ያልተቆነጠጡ ተብሎ ነው። እቤት ውስጥ ተገርፎ ይሄዳል። በትልቁ ዱላ ለምዷል። እዛ የአስተማሪዎቹ ቁጣ አይሰራም። ስለዚህ እዛ በጥባጭ ይሆናል። እንደዚህ አይነት ኃይለኝነት ከሌሎች ጋር የፈለገውን ነገር ለማስፈጸም መደባደብ፣ በድብድብ ሁሉንም ነገር የማመንባሪ ሊያመጣ ይችላል። ከሁሉም በላይ ቅጣት ዘላቂ የሆነ የባህሪ ለውጥ አያመጣም። ከአካላዊ ቅጣቶች ውጪ የሆኑ ማስተማሪያ መንገዶችን መከተል ውጤታማ ስለመሆኑም ባለሙያው ይገልጻሉ። ቀለል ያሉ ቅጣቶች፣ ከሚፈልጉት ነገር ማገድ፣ ጨዋታ እንዳይጫወት መከልከል፣ ጥፋታቸውን ተናግረው ይቅርታ እንዲጠይቁ ማድረግ፣ እነዚህን የመሳሰሉ ነገሮችን ብንጠቀም፣ ከዚ ውጪ ደግሞ የምንፈልገውን ባህሪ ሲያሳዩ መሸለም እንደ ሁኔታው ማለት ነው። እንደውም ጥናቶች እንደሚያሳዩት የማንፈልገውን ባህሪ ከመቅጣት ይልቅ የምንፈልገውን ባህሪ መሸለም ልጆችን በጣም ያሳድጋል። ስለዚህ ሞር ዲሲፕሊን ላይ ብንሰራ፣ ዲሲፕሊን አብሮ የሚከተል ነገር ነው፣ ውስጥ የሚሰርጽ ነገር ነው። ቅጣት እንደነገርኩ እንዳያረጉ ማረጋ መሳሪያ ነው። እንዳያረጉ ሊያረግ ይችላል። መቼ? እኛ እስካለን ድረስ፣ እኛ እስከቀጣናቸው ድረስ። እኛ ዞር ስንል ግን ዘላቂ የሆነ የባህሪ ለውጥ ስለማያመጣ ያንን ነገር ሊያረጉት ይችላሉ። ወላጆች ለልጆች አስተዳደግና ሊደርስባቸው ከሚችለው ጉዳት ለመከላከል ሲባል የመቅጣት ስልጣን ቢሰጣቸውም የህግ ተጠያቂነት መኖሩን መዘንጋት እንደማይገባ የሚገልጹት ደግሞ የህግ መምህርና ባለሙያው አቶ ታሪኩ ታደለ ናቸው። አንድን አካለ መጠን ያልደረሰ ህፃን ልጅ ችላ ማለት መበደል እና ስነ ልቦናዊ ጫና ማድረስ ወንጀል በመሆኑ እስከ 3 ወር ቀላል እስራት ሊያስቀጣ እንደሚችል አስቀምጧል። እነዚህ ነገሮች ግን ከፍ ወዳለ ሲመጡ ከፍ ብለው ከፍተኛ ተጽዕኖ የሚያሳድሩ ሲሆን በልጁ ስነ ልቦና ላይ፣ በልጁ እድገት ላይ፣ በልጁ የትምህርት ክትትል አቅም ወይም ደግሞ በልጁ የትምህርት ክትትል ትኩረት ላይ እነዚህ ነገሮች ተደማምረው የልጁን መጻኢ ዕድልም ላይ ጉዳት የሚያደርሱ ናቸው። እንዲህ ሲሆኑ እንዲህ በሆኑበት ሁኔታ በአንቀጽ 576 በዚሁ በተሻሻለ ወንጀል ህግ ላይ ንዑስ አንቀጽ 2 ላይ ተቀመጠው ምንድን ነው? እስከ ከአንድ ዓመት በማያንስ የቀላል እስራት ሊቀጡ እንደሚችል ነው ይሄንን የሚያስቀምጠው። በልጆች ላይ ከፍተኛ የሆነ ድብደባና የአካል ጉዳት ማድረስ በመደበኛ የወንጀል መቅጫዎች ጭምር የሚያስጠይቅና እስከ ጽኑ እስራት የደረሰ መቀጮ እንዳለው መገንዘብ እንደሚያስፈልግም ተገልጿል።
የስብሰባ ጥሪ ለኦሮሚያ ባንክ ባለአክሲዮኖች በሙሉ። ኦሮሚያ ባንክ የባንኩን 14ኛ መደበኛና 5ኛ አስቸኳይ ጠቅላላ ጉባኤዎች ህዳር 29 ቀን 2016 ዓ.ም ከጠዋት 2 ሰዓት ጀምሮ በሚሊኒየም አዳራሽ ለሚያካሂድ ባለአክሲዮኖች በተባለው ቀንና ሰዓት በቦታው ተገኝታችሁ በጉባኤዎቹ ላይ እንድትሳተፉ የዳይሬክተሮች ቦርድ ጥሪውን ያቀርባል። የጉባኤዎቹን ዝርዝር አጀንዳዎች ዳር 1 ቀን 2016 ዓ.ም ከተጣመው በሪሳ ጋዜጣ እንዲሁም ዳር 2 ቀን 2016 ዓ.ም ከተጣመው ሪፖርተርና አዲስ ዘመን ጋዜጦች ወይም ከባንኩ ድረገጽ oromiabank.com መመልከት ይችላሉ። ጉባኤዎቹን ለመሳተፍ የሚመጡ ባለአክሲዮኖች የዜግነት ማንነታቸውን የሚገልጽ የታደሰ ህጋዊ መታወቂያ ዋናውን ካንድ ኮፒ ጋር ይዘው መቅረብ ይጠበቅባቸዋል። በጉባኤዎቹ ላይ መገኘት የማይችሉ ባለአክሲዮኖች ጉባኤዎቹ ከመካሄዳቸው 3 የሥራ ቀናት ቀደም ብሎ በባንኩ ዋና መስሪያ ቤት ወይም በአቅራቢያቸው በሚገኘው የባንኩ ቅርንጫፍ ባካል በመገኘት ለዚሁ አላማ የተዘጋጀውን የውክልና ቅጽ በመሙላት ወይም ውል ለማዋዋል ስልጣን በሰጠው አካል የተረጋገጠ የውክልና ሰነድ ዋናውን ካንድ ኮፒ ጋር በመያዝ በተወካያቸው አማካኝነት መሳተፍ ይችላሉ። የዳይሬክተሮች ቦርድ ሄተነስ ለን ኢትዮጵያ ዝግጅታችን አሁንም እንደቀጠለ ነው። ወደ ኢኮሜርስ ዘገባችን እናልፋለን። የኢኮሜርስ ዘገባ ስፖንሰራችን ኦሮሚያ ባንክ ነው። እጅግ በጣም እናመሰግናለን። ጉዳዩ እንግዲህ የኢትዮ ጅቡቲ ባቡር መስመር በ2015 በጀት አመት ኢትዮጵያ ወጭና ገቢ ጭነት 14 በመቶን ማጓጓዝ ስለመቻሉም ይነግረን ነው። ይህ እንግዲህ ወደ 2.1 ሚሊዮን ቶን ማለት ነው። ባቡሩ መስመሩ በኤሌክትሪክ የሚሰራ መሆኑ የነዳጅ ወጪን የማስቀረትና የአየር ብክለትን የመከላከል ጥቅምንም አስገኝቷል። ባልደረባችን ጌታቸው ባልቻን ያሰናዳው 754 ኪሎ ሜትር ርዝመት ያለው የኢትዮ ጅቡቲ የባቡር መስመር በአዲስ መልክ ተገንብቶ ወደ ስራ ከገባ ወዲህ በተሽከርካሪ ብቻ ተወስኖ የቆየውን የሁለቱ ሀገራት የትራንስፖርት ግንኙነት አማራጭ አስፍቷል። በመኪና ከ3 እስከ 4 ቀናት ይወስድ የነበረውን ጉዞ ወደ 20 ሰዓት ያሳጠረም ነው። አንደኛ ይዞ የሚመጣው እቃ ብዛት አለው። ሁለተኛ ደግሞ የጊዜ አጠቃቀም በጣም ብዙ ጥቅም አለው። በጊዜ ይደርሳል። እኛ ደግሞ እዚህ ከደረሰ በኋላ በየፋብሪካው በቶሎ እናደርሳለን። ፋብሪካዎች አይጉላሉ። ይሄ ብዙ አገልግሎት ነው ያለው። በዚህ በጣም ተጠቃሚ ነን። የባቡር ትራንስፖርቱ የወጪና ገቢ ምርቶች በተቀላጠፈና ደህንነታቸው በተጠበቀ መልኩ እንዲጓጓዙ አስችሏል። ገላን ከተማ አካባቢ የሚገኘው እንዶዴ የባቡር ጣቢያ ወደ ውጭ የሚላኩ ምርቶች የሚጫኑበት ወደ ሀገር ውስጥ የሚገቡ ምርቶችም የሚራገፉበት ነው። 2015 ላይ በደንብ ዲማንዱ የጨመረበት ሁሉም የዚህን ትራንስፖርት ጥቅም የተረዳበት ነውና ካፓሲቲው በቀን ኦልሞስት ከ2590 ቶን በላይ የምንሰራበት ፐር ዴይ ማለት ነው። የኮንቴነሩን እንደገና ደግሞ የብኩንም እየሰራን ያለንበት ነው። የኢትዮ ጅቡቲ ባቡር ትራንስፖርት እንደ ማዳበሪያ ያሉ ምርቶችን በማጓጓዝም አስተዋጽኦን ማሳደግ እየቻለ ነው። በተለይ ከሚያጓጉዛቸውና ትኩረት ከሚሰጣቸው ኮሚኒቲ አንጻር ስናየው ክሪቲካል የሚባሉ ኮሚኒቲስን ነው እያጓጓዘ ያለው። ከነዚህ መካከል ለምሳሌ ከውጭ ወደ ሀገር ከሚገቡ እንደ ዘይት ማዳበሪያ ያሉ ነገሮችን ባቡር ትልቁን ሼር ያያዘ ሲያጓጉዝ ቆይቷል። እንደዚሁም ደግሞ በወድሚውጡ ኮሚኒቲዎችን ደግሞ ከያወጪ ምርታችን ላይ ትልቁ ሚና የሚጫወቱት እንደነ ቡና የመሳሰሉት ነገሮችን ባቡር ከ90% በላይ ከ90-95% በላይ እያጓጓዘ ይገኛል። አክሲዮን ማህበሩ ከ5 አመት በፊት ስራ ሲጀምር አመታዊ የጭነት ማጓጓዝ አቅሙ 800 ሺህ ቶን የነበረ ሲሆን ይህን አቅሙን በ2015 በጀት አመት 2.1 ሚሊዮን ቶን አድርሷል። ይህም በአመቱ ከኢትዮጵያ የወጪና ገቢ አጠቃላይ ጭነት መጠን 14 በመቶ የሚሆነው በዚህ የባቡር መስመር ማጓጓዝ መቻሉን ያሳያል። ባለፉት 5 አመታት የባቡር ኢንዱስትሪው ከ35-41% እድገት እያሳየ ቀጥሏል። በገቢም በተመሳሳይ መልኩ እንደዚሁ ኢንክሪመንታሊ እየጨመረ መጥቷል። አሁን በዚች ኳርተር እንኳን ወደ 1 ቢሊዮን ብር ያህል ገቢ መሰብሰብ ችለናል። ባቡር ኢንዱስትሪው ሲጀመር ግን ወደ 800 ሚሊዮን የሚጠጋ ብቻ ነበር አመታዊ የነበረው ማለት ነውና ይሄ እድገቱ አሁንም የሚያሳየን ትራጀክተሪው የበለጠ እድገቱን እየጨመረ እንደሚሄድ ነው። ያ ብቻ ሳይሆን ደግሞ እኛም የቢዝነስ ዳይቨርሲፊኬሽን ኤክስፓንሽን ስትራቴጂዎችን እየተከተልን አዳዲስ ዋገኖቻችን ወደ ስራ እያስገባን እንገኛለን። ከዚህ መካከል ለምሳሌ ሪፍሪጅሬትድ ዋገንስ አሉን። የተለያዩ ሊበላሹ የሚችሉ እቃዎችን የማጓጓዝ አቅም ያለው በዛም ስጋ ቬጂቴብል ማጓጓዝ ጀምረናል። ከዚህም ባሻገር ደግሞ አውቶሞቢሎች ትራንሽ አውቶሞቢሎችን ትላልቅ ትራኮችን እንደዚህ ማጓጓዝ ጀምረናል። ይሄን የበለጠ እያጠናከረን እንሄዳለን። ይሄ ኢትዮጵያ እንግዲህ በእያንዳንዱ ኮንቴነር 100 ሲደመር የተለያዩ ዶላሮች ታወጣበት የነበረውን እዚሁ ኮንቴነራይዜሽን ስራ በመስራት የሎጂስቲክ ኮስት ሴቭ እንዲደረግ ባቡር ከፍተኛ ሚና ተጫውቷል። የባቡር መስመሩ በኤሌክትሪክ የሚሰራ በመሆኑ ለነዳጅ የሚወጣ ገንዘብን ያስቀረና የአየር ብክለትንም የሚከላከል ነው።